እንደምን አላችሁ? ወሳኝ በሆነ ቻፕተር ተገናኝተናል። ስለ ኢንፎርማል ፋላሲ እንመለከታለን። በጣም ወሳኝ የሆነው ክፍል ነው። እንዲሁም ትንሽ አምቢገስ ሊሆን የሚችለው ቻፕተር ይህ ነው። ስለዚህ ቻፕተር 5 ፓርት 1ን በዚህ ሴሽን እንመለከታለን። ስለዚህ ይህንን ቻናል ሰፖርት ማድረጋችሁን ቀጥሉ። ሰብስክራይብ አድርጉ፣ ላይክ አድርጉ፣ ኮሜንት አድርጉ። ገዛችሁ ከኛ ጋር እንዲሆን ሲል በአክብሮት ጠይቃለሁ። ቻፕተር 5 ኢንፎርማል ፋላሲ እንመለከታለን። ስለ አርጊመንት ነው አሁንም የምናየው። አርጊመንት ጉድ ወይም ባድ ሊሆን ይችላል ዲፔንዲንግ ኦን ሪሌሽንሺፕ ቢትዊን ዋት ፕሪሚስ ኤንድ ኮንክሉዥን ማለት ነው። በፕሪሚስ እና ኮንክሉዥን ባለው ሪሌሽንሺፕ አማካኝነት ጉድ ወይም ባድ ሊሆን ይችላል። ጉድ አርጊመንት የሚባለው አሁን ያሉትን ክራይቴሪያዎች የሚያሟላ ነው ይላል። አንደኛው ስትራክቸራሊ ጉድ ፎርማት ያለው ነው። ሁለተኛ ሪሌቫንት የሆነ ነው ይላል። አክሰፕተብል የሆነ ነው ይላል። ሰፊሺየንት ፕሪሚስ ያለው ነው ይላል። ሶስተኛ ኢፌክቲቭ ሪቡታል ያለው እና ኦል ሪዝነብል የሆነ ነው ይላል። እነዚህ ያሟላ ነው ይላል ጉድ አርጊመንት። አን አርጊመንት ቫዮሌት ዘ አባቭ ኢት ቢካም ፋላሲየስ ይሆናል ማለት ነው። እነዚህን ከላይ ያሉትን ነገሮች የማያሟላ ከሆነ ፋላሲ ነው ወይ ደግሞ ይፋለሳል የሚባለው ነው። አብሮ አይሄድም፣ የሚጋጭ ሀሳብ ነው ብሎ እንደሚያነሳው ማለት ነው። እንደዛ ብለን እንገልጻለን ማለት ነው። ፋላሲ ስንል ሎጂካል ዲፌክት ኦር ፍሎ ኢን ሪዝኒንግ ፕሮሰስ ኢን አን አርጊመንት ማለት ነው። ሎጂካል የሆነ ዲፌክት ነው፣ ችግር ነው፣ ሎጂካል የሆነ ኤረር ነው ማለት ነው በአርጊመንት ውስጥ የሚፈጠር። አንደኛ ባድ ፎርም ኦፍ አርጊመንት ነው ወር ባድ ዲፌክት ኦፍ ኮንቴንት ኦፍ ዘ ስቴትመንት ነው ማለት ነው። ከሁለት አንዱ ነው ሊሆን የሚችለው። ቫዮሌሽን ኦፍ ስታንዳርድ አርጊመንታቲቭ ሩል ኦር ክራይቴሪያም ሊሆን ይችላል። ቦዝ ዲዳክቲቭ ኤንድ ኢንዳክቲቭ አርጊመንት ሜይ ኮንቴን ፋላሲስ፣ ሁለቱም ፋላሲን ኮንቴን ሊያደርግ ይችላሉ። ዘን ፒፕል ሜይ ኮሚት ፋላሲ ኢንቴንሽናሊ ወይም አንኢንቴንሽናሊ ሊሆን ይችላል ኮሚት የሚያደርጉት ፋላሲን ማለት ነው። ይህንን በደንብ እናያለን። ዘን ዲፔንዲንግ ዘ ካይንድ ኦፍ ዲፌክት ፋላሲ አርጊመንት ኮንቴን ከሚያደርጉት ፎርማል ፋላሲ እና ኢንፎርማል ፋላሲ ብለን ሁለት እንከፍላቸዋለን። ፎርማል ፋላሲ የምንለው ስትራክቸራል የሆነ ዲፌክት ነው። ስትራክቸራል ዲፌክት which means ስትራክቸር ኦፍ የአርጊመንቱን ስትራክቸር ላይ ያለ ችግር ነው ማለት ነው። ይሄ የሚያጋጥመው ዲዳክቲቭ አርጊመንት ላይ ነው። ዲዳክቲቭ የሆነ አርጊመንት ላይ ነው ማለት ነው። አይደንቲፋይብል ፎርም ነው። ኢዚ ነው። ኢዚ አይደንቲፋይ ማድረግ ይቻላል። አይተን ስትራክቸሩ ትክክል ስለ አለመሆኑን ተረድተን ኢንቫሊድ ነው ማለት እንችላለን ማለት ነው። ፎር ኤግዛምፕል ኦል ታይገርስ አር ማማልስ፣ ኦል ማማልስ አር አኒማልስ፣ ኦል ታይገርስ አር አኒማልስ፣ ኦል ማማልስ አር አኒማልስ፣ ዜርፎር ኦል ታይገርስ አር ማማልስ። ይሄ ኢንቫሊድ የሆነ ፎርማት ነው፣ ስትራክቸር ነው ያለው። ይሄ ፎርማል ፋላሲ ነው የምንለው። ኢንፎርማል ፋላሲ የምንለው ግን ሞር ይሄ ቻፕተር የሚያተኩርበት ፓርት ግን ባድ ኮንቴንት ነው። ኢዚሊ አይደንቲፋይብል የሆነ አይደለም። እንዲህ አይተነው በኢንስፔክሽን ሜተድ አይተነው ማለት ነው ፋላሲ ነው ብለን መናገር አንችልም። ዲዳክቲቭ ላይም ኢንዳክቲቭ ላይም ኦከር ሊያደርግ ይችላል። ዲቴል አናሊሲስ ያስፈልገዋል ማለት ነው። ዲቴል አናሊሲስ ኦፍ ኮንቴንት ያስፈልገዋል። ፎር ኤግዛምፕል ኦል ፋክተሪስ አር ፕላንትስ፣ ኦል ፕላንትስ አር ቲንግስ ዛት ኮንቴን ክሎሮፊል፣ ዜርፎር ኦል ፋክተሪስ አር ቲንግስ ዛት ኮንቴን ክሎሮፊል። ይሄ ስትራክቸራሊ ትክክል ነው፣ ዲፌክት የለውም። ነገር ግን ፋላሲ ነው። እንዴት ነው ፋላሲ ሆኖ? ቀስ ብለን እያየነው እንመጣለን ማለት ነው። ኢንፎርማል ፋላሲ ክላሲፋይድ ይሆናሉ በምን? ፋላሲስ ኦፍ ሬሌቫንስ፣ ፋላሲስ ኦፍ ዊክ ኢንዳክሽን፣ ፋላሲስ ኦፍ ፕሬሰምፕሽን፣ ፋላሲስ ኦፍ አምቢጊቲ፣ ፋላሲስ ኦፍ ግራማቲካል አናሎጂ ብለን ማለት ነው። በዚህ ስር ደግሞ የተለያዩ ፋላሲዎችን አንድ ላይ እንመለከታለን። ፋላሲ ኦፍ ሬሌቫንስ የምንላቸው ሎጂካሊ ኢሬሌቫንት የሆኑ ተአማኝነት የጎደላቸው ማለት ነው። በሳይኮሎጂካሊ ሬሌቫንት የሆኑ ተአማኝ የሆኑ ፕሪሚሶች ቱ ኮንክሉዥን ማለት ነው። እንግዲህ ሎጂካሊ ሬሌቫንት ናቸው፣ ሳይኮሎጂካሊ ግን ሬሌቫንት ናቸው። እንደዚህ አይነት ያለው ፋላሲ ኦፍ ሬሌቫንስ ብለን እንጠራዋለን። ሁለተኛ ፋላሲ ኦፍ ዊክ ኢንዳክሽን የምንለው ደግሞ ሎጂካሊ ሬሌቫንት ፕሪሚስ ያለው ወይም ተአማኒ የሆነ ፕሪሚስ ያለው በት ኖ ሰፊሽንት ኤቪደንስ ወይ በቂ ያልሆነ ኤቪደንስ የሌለው ማለት ነው።
ወይም ደግሞ መረጃ የሌለው ሲሆን ይሄ fallacy of weak induction እንለዋለን። ሌላ ሶስተኛ fallacy of presumption የምንለው premise contain an assumption which is not supported by the evidence ማለት ነው። ፕሪሚሶች በኤቪደንስ የማይደገፍ የራሳቸው የሆነ አሰምሽን የራሳቸው የሆነ ምልከታ ዝም ብሎ ሲያስቀምጡ ያ fallacies of presumption ብለን እንጠራዋለን ማለት ነው። አራተኛ fallacies of ambiguity የምንለው conclusion drawn from ambiguous used words and phrases ማለት ነው። እንግዲህ ambiguity ከሚፈጥሩ ቃላቶች ፍሬዞች ተነስተን ኮንክሉዥንን ፎርም ስናረግ ድሮ ስናረግ ያ fallacies of ambiguity ይባላል ማለት ነው። fallacies of ambiguity ይባላል። አምስተኛ fallacies of grammatical analogy የሚባለው structurally good የሆነ argument but bad content ያለው ማለት ነው። bad content ያለው ያ fallacies of grammatical analogy ተብሎ ይጠራል ማለት ነው። fallacies of relevance እንመልከት። fallacies of relevance premises logically irrelevant ናቸው to the conclusion ማለት ነው። premisen logically ስናየው irrelevant ነው ከኮንክሉዥኑ ጋር ታማኝነት የለውም፣ አንድ ላይ የሚሄድ አይደለም፣ ኮኔክሽን የለውም። premise እና conclusion ኮኔክሽን የላቸውም ማለት ነው። but psychologically premisen relevant ነው ከኮንክሉዥኑ ለኮንክሉዥኑ psychologically relevant ነው። relevant የሆነ ኮንክሉዥን አለ ከኮንክሉዥኑ ጋር relevant ነው which means connection አለው ነው የሚለው። so conclusion does not follow the premise logically ማለት ነው። logically ካየነው ኮንክሉዥኑ ከፕሪሚሱ ጋር ምንም አይነት ህብረት የለውም፣ ግን ሳይኮሎጂካሊ ስናየው ኮኔክሽን አላቸው ማለት ነው ሁለቱ። so unlike in good argument genuine evidence in the fallacy of relevance emotional appeal ኢሞሽናል የሆኑ አፒሎችን ነው የምንመለከተው ማለት ነው። ኢሞሽናል የሆኑ አፒሎች ማለት ነው። hence connection between premise and conclusion is emotional ናቸው። ሪሌቫንስ ላይ ብዙ ጊዜ በፕሪሚስ እና በኮንክሉዥን መካከል ያለው ሪሌሽንሺፕ ኢሞሽናል ነው ማለት ነው። ኢሞሽናል ነው። so it includes fallacy of appeal to force employ treat ማለት ነው። በኃይል የማስገደድ ነገሮችን በኃይል የማስገደድ ማለት appeal to force ብለን የምንጠራው employ treatን ማስፈራራትን የያዙ ማለት ነው። ሁለተኛ appeal to pity ነው። invoke pity ማለት ነው። ይሄ ደግሞ ማስተዛዘን ስሜትን ሰው እንዲያዝንልን የማድረግ አይነት ነገሮች ይሄ ኢሞሽን። ሶስተኛ appeal to people ነው። appeal to people ደግሞ manipulate desire of people ማለት ነው። የብዙሃኑን ዲዛይር ማኒፕሌት ማድረግ ወይም ደግሞ ማቅረብ በአርጊመንት ማቅረብ ያ ደግሞ appeal to people ይባላል። በውስጡ በአንድ ወገን ቫኒቲ ስኖበሪ መሳሰሉ በውስጡ የያዛቸው የተለያዩ ኮንሰፕቶች አሉት። ዲቴል እንመለከታቸዋለን። ሜጆሪቲ ቾይስ በአንድ ወገን ላይ ሜጆሪቲ ቾይስ የአብዛኛው ምርጫ እንግዲህ የሆነ አካል ምርጫ ነው ብለን እንደመወሰን አይነት ነገር። ቫኒቲ የምንለው ሴሌብሪቲ ወይም ደግሞ በጣም ፐብሊክ የሆኑ ፊገር የሆኑ ሰዎች የነዛ ሰዎች እንትን ለብዙ ይሆናል ብለን ማሰብ። ስኖበሪ ስታተስ ፕሪቪሌጅ የሆነ ሰው ያለበት ቦታ ያለበት እንትን ያለበት ደረጃ ከዛ ጋር አያይዞ እንትን የማለት ነገር ያ ነገሮች እንዳለ appeal to people ስር ነው የሚካተቱት። ሌላ አራተኛ against person ነው። against person ላይ ad hominem abusive ad hominem circumstantial ad hominem to cocky ወይም ደግሞ ዩቱ ብለን የምንገልጻቸውን እንመለከታለን። አምስተኛ አክሲደንት ነው። አክሲደንት misapplication of to specific case ማለት ነው። የሆነን ሪዝን የሆነን ምክንያት ለሆነ ስፔሲፊክ ኬዝ መጠቀም misapplication ማለት ነው። ያንን ነገር በአግባቡ አለመጠቀም ነው አክሲደንት። ስትሮማን የምንለው ዲስቶርሽን ኦፍ ኦሪጂናል አርጊመንት ነው። መጀመሪያ ያለውን አርጊመንት ዲስቶርት ማድረግ መጀመሪያ ላይ የተገለጸ ያለውን ነገር ዲስቶርት ማድረግ ስትሮማን እንለዋለን። ሰባተኛ ሚሲንግ ዘ ፖይንት ምንለው ደግሞ ለምሳሌ ኮንክሉዥኑ በፕሪሚስ ላይ የተጠቀሰው ሌላ ኮንክሉዥን ጋር ደግሞ ኮንክሉዥን ደግሞ የፕሪሚስን አይዲያ ሲያጣ ማለት ነው። ሌላ የራሱ ዋናው ኮንሰፕቱን ፕሪሚስ ላይ የተጠቀሰውን አይዲያ ማግኘት ሳይችል ሲቀር ሚሲንግ ዘ ፖይንት እንለዋለን። ስምንተኛ ሬድ ሄሪንግ የምንለው ዳይቨርቲንግ አቴንሽን ኦፍ ዘ ሊስነርስ ማለት ነው። ሊስነርስ ሪደርስ ቱዋርድ ኤ ኒው ኢሹ ማለት ነው። የአቴንሽን የሊስነሩ የአዳማጩን የአንባቢውን አቴንሽን ወደ ሌላ ጉዳይ እንዲያዞሩ ማድረግ ሬድ ሄሪንግ ይባላል ማለት ነው። ያ ጉዳይ የራሱ የሆነ ፋላሲ ነው ማለት ነው። እንደዚህ አይነት ፋላሲ ስትራክቸራል አይደለም። በጣም ዲቴይል አናሊሲስ ይፈልጋል። ይህን ነገር እንመለከታለን።
appeal to force እንመልከት or stick fallacy ብለን የምንጠራው ማለት ነው። appeal to force argue possess conclusion by employing truth on listener or reader ተመልከቱ። እንግዲህ ኮንክሉዥኑን ምን ማድረግ ለምሳሌ በአዳማጩ አርጊመንቱን የሚያቀርበው አቅራቢው አዳማጩን በማስገደድ በማስፈራራት ኢምፖዝ ማድረግ አይዲያውን ኢምፖዝ ማድረግ ሲጀምር ያ appeal to force ተብሎ ይጠራል ማለት ነው። appeal to force fallacy ነው ማለት ነው። always involves using threat ማለት ነው። ፊዚካል ሊሆን ይችላል፣ explicit force threat ሊሆን ይችላል፣ ወይ ሳይኮሎጂካል ሊሆን ይችላል፣ implicit force ወይም threat ሊሆን ይችላል ማለት ነው። እነዚህ በመጠቀም በማስገደድ አይዲያውን ማሳለፍ ሲጀምር ያኔ appeal to force ይባላል። threat is logically relevant conclusion ማለት ነው። so logically ከኮንክሉዥን ጋር irrelevant ነው ማለት ነው። threat for example እንመልከት። Mr. ከበደ you have accused me of fraud and embezzlement. You have to drop the charge you filed against me. You have to remember that I am your ex-boss. I will torture both you and your family members if you do not drop your case. Got it? ብሎ ጥያቄ ምልክት ያስቀምጣል። እንግዲህ ተመልከቱ ሚስተር ከበደን ስለከሰሰው ይሄንን ተናጋሪውን አካል በማስፈራራት ክሱን እንዲጥልለት ወይም እንዲያስቆምለት ያስገድደዋል ማለት ነው። ምን ማለት ነው? ኤክስፖስ ነኝ፣ ስለዚህ ፋሚሊ ሜምበርን ቶርቸር ላደርግ እችላለሁ ይሄንን ክስ ካላቆም። ይሄ ጉድ አርጊመንት አይደለም። ጉድ አርጊመንት አይደለም። appeal to force ይታይበታል ማለት ነው፣ ማስገደድ። ስለዚህ ይሄ የappeal to force ነው የምንመለከተው። ሁለተኛ የምንመለከተው ኤግዛምፕል child to playmate ምን ብሎ ይናገራል? Josie in the house is the best show on TV and if you do not believe it I'm going to call my big brother over here and he's going to beat you up ብሎ እንግዲህ ሁለት ጓደኛሞች ልጆች አንድ ላይ ቤት ውስጥ እያዩ ነው ቲቪ። ምን ብሎ ይናገረዋል? ጆሲ in the house የሚለው ፕሮግራም ቲቪ ሾው ቤስት ነው። ይሄንን ግን አምነህ ካልተቀበልክ ወንድሜን ደውዬ እጠራዋለሁ እሱ ይደበድብሃል። ይሄ ፎርስ ነው፣ appeal to force ነው ማለት ነው። የፊዚካል ትሪት፣ ሳይኮሎጂካል ትሪት appeal to force ነው ማለት ነው። ስለዚህ ይሄንን በደንብ መረዳት ያስፈልጋል። ሶስተኛ አራተኛ ኤግዛምፕሎች እናንተ በደንብ ተመልከቷቸው። እዚህ ጋር አራተኛ ላይ ሳይኮሎጂካል ትሪቱን ነው የምንመለከተው። እስካሁን ያየነው ፊዚካል ትሪት ነው። ሁለተኛ appeal to pity ነው። appeal to pity ማለት support a conclusion merely by invoking pity in one's audience ማለት ነው። እንግዲህ አዳማጩ አግባብነት የሌለውን ርህራሄ እንዲያሳየን የምናስቀምጠው አርጊመንት appeal to pity ብለን እንጠራዋለን ማለት ነው። if the arguer succeed in invoking strong feeling of pity ማለት ነው። arguer በጣም ዲፕ የሆነ ፊሊንግ የሀዘን ስሜት ውስጥ እንዲገባ ሊስነሩ ማለት ነው። ከዛ በኋላ ዲሲዥን ሜድ እንዲያደርግ የሚያደርግበት ወይ appeal to pity ነው የሚባለው ማለት ነው። ሶ ይሄ ሎጂካል አይደለም ማለት ነው። ሶ ኤግዛምፕል እንመልከት። the headship position in the department of accounting should be given to Mr. Omar Abdullah. Omar has 6 hungry children to feed and his wife desperately needs an operation to save her eyesight. ተመልከቱ እንግዲህ ሄድሺፕ ፖዚሽኑ ወይም ደግሞ ዲፓርትመንቱ ላይ ያለው ከላይ ያለው ስፍራ ለሚስተር ኦመር አብዱላ ነው ሊሰጥ የሚገባው። ምክንያቱም ኦመር አብዱላ 6 ተራቡ ልጆች አሉት፣ መመገብ የማይችለው ሚስቱ እንዲሁም ኦፕሬሽን ያስፈልጋታል ለአይን ሕክምና። ይሄ ያንን ዲፓርትመንት ሄዱን ከማግኘት ጋር ምንም የሚያገናኘው ጉዳይ የለም። ይሄ appeal to pity መፍጠር፣ ሊስነሩ ላይ appeal to pity የሀዘኔታ ስሜት መፍጠር ሲቹዌሽን ነው ማለት ነው። ሶ ይሄ appeal to pity ብለን እንጠራዋለን። ቀጣዩ ኤግዛምፕሎችንም መመልከት ይቻላል ማለት ነው። there are arguments from pity which are reasonable and plausible። እንግዲህ ሁሉም አርጊመንት appeal to pity ኢራሽናል አይደለም፣ ሪዝነብል የሆኑ ፕሌሰብል የሆኑ አሉ። አርጊመንት ኮምፓሽንስ የመሳሰሉት ማለት ነው። ፎር ኤግዛምፕል ሶሳይቲ ቫሉስ ሄልፒንግ ፒፕል ኢን ታይም ኦፍ ዳንጀር። እንግዲህ ብዙ ሶሳይቲዎች ሰዎች በችግር ጊዜ መርዳት የመሳሰሉት፣ ኮምፓሽን ማሳየት፣ ጥልቅ የሆነ ለሰው ልጅ ያለ ፍቅር፣ ሲምፓቲን፣ ሀዘንን የመግለጽ ናቹራል ሪስፖንስ ነው። እነዚህ የመሳሰሉት ነገሮች appeal to pity ናቸው እያልን አይደለም። ሁሉ ግን appeal to pity ያለን ያለ ነው ፎርስ የማድረግ ማለት ነው። አይዲያን ፎርስ የማድረግ ኢሹ appeal to pity ብለን እንጠራዋለን።
ሌላ appeal to people ነው የምንመለከተው። appeal to people naturally everyone wants to be accepted, loved and esteemed by others ማለት ነው። ሁሉም ሰው መወደድ መከበር ይፈልጋል በሌላ ሰው። however the problem lies on how secure this desire ግን ችግሩ ያለው ምኑ ጋር ነው? ምን ያህል ነው ይሄ ነገር ጥበቃ ያለው ዲዛይሩ ጥበቃ ያለው? so for example committed when argued during conclusion by manipulating the desire of people using different techniques የተለያዩ ቴክኒኮችን በመጠቀም የሰውን አስተሳሰብ ማኒፑሌት የሚያደርግ የሚቀይር ሁኔታዎች ሊፈጠሩ ይችላሉ ማለት ነው። ስለዚህ ቱ አፕሮቾች አሉ፣ ዳይሬክት አፕሮች እና ኢንዳይሬክት አፕሮች ብለን የምንጠራቸው ማለት ነው። ዳይሬክት አፕሮች የሚባለው arguer address a large group of people, excites the emotions and enthusiasm of the crowd to win the acceptance of his or her conclusion ማለት ነው። እንግዲህ አርጊወሩ ላርጅ ግሩፕ ኦፍ ፒፕልን በመጠቀም ኢሞሽናቸውን በማነሳሳት በማነቃቃት አሰፕታንስን ለራሱ ለአይዲያው አሰፕታንስን እንዲኖረው ማድረጉ ከዛ ኮንክሉዥን ላይ መድረሱ ይሄ ዳይሬክት አፕሮች ይባላል። ዳይሬክትሊ አርጊወሩ ግሩፕ ኦፍ ፒፕሉ ጋር ሲገናኝ ማለት ነው። ይሄ ኦብጀክቲቭ ሞብ ሜንታሊቲ መፍጠር ማለት ነው። ሞብ ሜንታሊቲ መፍጠር ይሄ ዳይሬክት አፕሮች ተብሎ ይጠራል። ኢንዳይሬክት አፕሮች የምንለው ደግሞ arguer appeal not at the crowd as a whole but individual separately who have relationship to the crowd ማለት ነው። እንግዲህ አርጊወሩ እዚህ ጋር ደግሞ ኢንዲቪጁዋል ከክራውዱ ጋር ግንኙነት ያላቸው ኢንዲቪጁዋሎችን ሰብስበው እነርሱ ጋር እነርሱን ፎርስ እንዲያደርጉ ብዙዎችን ፎርስ አድርገው ተቀባይነት አይዲያቸው ተቀባይነት እንዲኖራቸው ማድረግ ሲጀምሩ ያ ኢንዳይሬክት አፕሮች ይባላል። used by industries to advertise their product ማለት ነው። እንግዲህ አንዳንድ ኢንዱስትሪዎች ይሄንን ሜትድ ይቀበሉታል ማለት ነው፣ ይጠቀሙታል using emotive charged terminologyዎችን በመጠቀም ማለት ነው። ስሪ ቫራይቲዎች አሉ ኢንዳይሬክት አፕሮች ስር የምንመለከታቸው። አንደኛ appeal to bandwagon ሲሆን፣ ሁለተኛ appeal to vanity ነው፣ ሶስተኛ appeal to snobbery ነው። እነዚህ በደንብ ዲቴይል እንመለከታለን። appeal to bandwagon የምንለው commonly appeals to the desire of individuals to be considered as a part of group or community in which they are living ማለት ነው። ይሄ የአንድ ኢንዲቪዥዋል ሐሳብ የአንድ ኢንዲቪዥዋል ምኞት የግሩፕ ኦፍ ፒፕል ኮሚኒቲ ምኞት ነው፣ የሚኖሩበት አስተሳሰብ ነው ብሎ እንዲያስቡ ማድረግ ያ appeal to bandwagon ብለን እንጠራዋለን ማለት ነው። ይሄ appeal to bandwagon ብለን እንጠራለን ማለት ነው። so example እስቲ እንመልከት። the majority of people in Ethiopia accept the opinion that child circumcision is the right thing to do. Thus, you also should accept that child circumcision is the right thing to do ማለት ነው። እንግዲህ አብዛኛው የኢትዮጵያ ሕዝብ የሴት ልጅ ግርዛትን እንደ ትክክለኛ ነገር የቆጠረ እንደሆነ እኔም መቁጠር አለብኝ ወይ መቁጠር አለብህ ብሎ ማስቀመጥ ኮንክሉዥን ማስቀመጥ ይሄ appeal to bandwagon ይባላል ማለት ነው። ሜቢ ይሄ የራስ አቋም እንዳይኖራችሁ የሚያደርግ ነው ማለት ነው። የራሳችሁ የሆነ መረዳት እንዳይኖራችሁ የሚያደርግ ነው ማለት ነው። ሶ ይሄ በዚህ ሁኔታ ይገለጻል ማለት ነው። appeal to vanity የምንለው ደግሞ arguer associates the product with someone who is admired, pursued and people ማለት ነው። ይሄ ምንድነው የሚያደርገው? ለምሳሌ አንድ ታዋቂ የሆነ ዝነኛ የሆነ ሰው የሆነ ፕሮዳክት ሲያደርግ ያ ፕሮዳክት ትክክል እንደሆነ አድርጎ ማሰብ ማለት ነው። for example BBC may show the famous footballer Frank Lampard wearing Adidas shoe and says wear this new fashion shoe, a shoe which is worn only by few respected celebrities. Adidas shoe ተመልከቱ። ቢቢሲ እንግዲህ ፌመስ ፉትቦለሩ ፍራንክ ላምፓርድ አዲዳስ አዲዳስ ጫማን አድርጓል። ስለዚህ ይሄ አዲዳስ ጫማ ማለት በጣም ጥቂት የሆኑ የሚከበሩ ሰዎች ሴሌብሪቲዎች የሚያደርጉት ነው ብሎ ማስተዋወቅ ማለት ነው። ተመልከቱ። ስለዚህ ይሄን appeal to vanity ብለን እንጠራዋለን ማለት ነው። appeal to vanity ብለን እንጠራዋለን። appeal to snobbery የምንለው ደግሞ arguer associate the issues with person who have high social status, high class ማለት ነው። ይሄ ደግሞ ከክላስ ጋር በተያያዘ ነው። ይሄ which means ክላስ ማለት ኢኮኖሚካል ክላስ የተለያዩ ነገሮች ማለት ነው። ለምሳሌ ኤግዛምፕል እንዴ a Rolls Royce is not for everyone. If you qualify as one of the select few, this distinguished class may be seen as driven as British Motor Cars Ltd by appointed only police.
ተመልከቱ እንግዲህ ሮልስ ሮይስ የምንለው ለሁሉም አይደለም ለፊው ክላስ ነው ሶ ይሄ ፊው ክላስ የዚህ ፊው ክላስ ለመሆን እዚህ ሮልስ ሮይስ የምንባሉ ተቀበሉ የሮልስ ሮይስ የሚባለው ሮልስ ሮይስ አክቹአሊ የሰዓት አይነት ነው ያንን ነገር ያደረገ ሰው የሃየር ክላስ ሶሻል እንደሆነ ነው የሚታወቀው ብለ ይወራል ማለት ይሄ አፒል ቱ ስኖበሪ ብለን እንጠራዋለን ማለት ነው ሌላው ምናየው argument against the person ነው argument against the person normally in a good argument to achieve the collaborative goal arguer are expected to ምን ማድረግ አለበት observe rules of polite conversation እንግዲህ during argument polite የሆነ ጭምትነት የተሞላበት conversation ያስፈልጋል to trust each other to express their arguments position clearly and honestly ማለት ነው በተመተማመን የራስና አይዲያ ኤክስፕሬስ ለማድረግ በታማኝነት ግዴታ ምን መሆን ያስፈልጋል ፖላይትሊ ይሄ ነገር መደረግ አለበት ማለት ነው አታኪንግ መቅረት መቻል አለበት ፐርሰናል የሆኑ አታኪንጎች ዱሪንግ አርጊመንት ካሉ ወደ ጎሉ ማግኘት አይችልም ማለት ነው ጉድ አርጊመንት ጎሉ ማግኘት አይችልም ማለት ነው ሶ three form of against the person አሉ አንደኛ ad hominem abusive ሲሆን ሁለተኛ ad hominem circumstantial ነው ሶስተኛ ዩቱ ነው ማለት ነው እነዚህ ሶስቱን በደንብ እንመለከታለን ማለት ነው fallacy ad hominem abusive የምንለው committed when arguer rejects an argument by verbally abusing the personality of his opponent rather than the content of his opponent's argument ማለት ነው እንግዲህ ፐርሰናሊ ስለሚወራው ስለ አርጊመንቱ ሳይሆን ፐርሰናሊ ሰውየው አታክ የምናደርገው ከሆነ ቨርባሊ ማለት ነው ቨርባሊ በቃላት አታክ የምናደርገው ከሆነ የምንሰድበው ከሆነ አቢዩዝ የምናደርገው ከሆነ ይሄ ad hominem abusive ተብሎ ይጠራል ማለት ነው ad hominem abusive ተብሎ ይጠራል ኤግዛምፕል እንመልከት in defending animals rights Mr. Ababa argues that the government should legislate a minimum legal requirement to any individuals or groups who want to farm animals he argues that this is the first step in avoiding unnecessary pain or animals and protecting them from abuse. But we should not accept his argument because he is a divorced drunk person who is unable to protect even his own family. ተመልከቱ ሚስተር አበበ ያወራው አኒማሎችን እንዴት ነው ሌጅስሌት በሆነ መንገድ ህጋዊነት ባለው መንገድ መጠበቅ የሚቻለው የሚሉትን ነገሮች ነው ፕሮቴክት የሚያደርግ የራሱ የሆነ ነገር መቋቋም አለበት ብሎ ነው የተናገረው ግን ይሄንን አርጊመንት የሚያወራ ሰው ግን ምን አለ የዚህ ሰው የንግግር አትቀበሉት ምክንያቱም እንኳን አኒማልን ይቅርና ጠጪ የሆነ ሚስቱን የፈታ ቤተሰቡን እንኳን በአግባቡ ማስተዳደር የማይችል ሰው ብሎ ተናገረ ተመልከቱ ይሄም የምናየው የምንመለከተው ኤግዛምፕል ዳይሬክትሊ ማንንም አታክ የሚያደርገው ሚስተር አበበን ነው ማለት ነው ኢሹን ሳይሆን ጉዳዩን ሳይሆን ሚስተር አበበን ማለት ነው ሶ ይሄ fallacy of ad hominem abusive ብለን የምንጠራው ነው fallacy of ad hominem circumstantial ብለን የምንጠራው ደግሞ committed when arguer discredits the argument of his opponent by alluding the argument with certain circumstances that affect his opponent ማለት ነው እንግዲህ ይሄ ደግሞ ዳይሬክትሊ ሰውየውን መናገር ሳይሆን circumstances argument certain circumstances that affect his opponent affect የሚያደርግ circumstances-ኦችን በማስቀመጥ ያንን ነገር መናገር ስንናገር ያ ሁኔታ ደግሞ fallacy of ad hominem circumstantial ይባላል for example እንመልከት ኃይለ ሥላሴ first of Ethiopia argued in the League of Nations that member states should give hand to Ethiopia to expel the fascist Italy from the country, but the member of states should not listen to the king. Haile Selassie I argued in this way because he wants to resume his power once the Italians are expelled from Ethiopia. ተመልከቱ እዚህ ጋር ኃይለ ሥላሴ League of Nations ላይ ሜምበር ኦፍ ሊግ ኦፍ ኔሽኖች ምን ብሎ ጠየቁ ኢጣሊያ ፋሺስት ኢጣሊያ እጇን ከኢትዮጵያ ላይ እንድታነሳ ጠየቁ ግን ጆሮ ሊሰጧቸው አልቻሉ ምክንያቱም ምንድነው ኃይለ ሥላሴ የፈለጉት አርጉ ያደረጉበት ዋነኛው ምክንያት ጣሊያን እጇን ከኢትዮጵያ ላይ ስታነሳ ስልጣናቸውን የሳቸውን ስልጣን ለማስቀጠል ብለው ሰርከምስታንሱን ከርሳቸው ጋር አያይዞ የመናገሩ ጉዳይ ይሄ ምን ይባላል
fallacy of ad hominem circumstantial ብለን እንጠራዋለን ማለት ነው። circumstantial ብለን እንጠራዋለን። ቀጣይም ኤግዛምፕል ማየት ይቻላል። አቶ መሐመድ has just argued to replace the public school system with private school system, but of course he argues that way he has no kids and he does not wait to pay any more taxes for public education. ተመልከቱ። ስለዚህ ልጆች ያሉትም ምንም አይነት ታክስ ለፐብሊክ ኤዱኬሽን መክፈል ስለማይፈልግ ነው ወደ ፕራይቬት ስኩል ይቀየራሉ ብሎ ጉዳዩን ከአቶ መሐመድ ጋር ማያያዝ ይሄ ፋላሲ ኦፍ አድ ሆሚኒም ሰርከምሰንሻል ከሰርከምሳንቱ ጋር ማለት ነው። ማያያዝ ይሄ እንደዛ ይባላል ማለት ነው። ዘን ቱኮኪው ምንለው ወይ ደግሞ ይሄ ላቲን ቃል ነው ዩቱ ፋላሲ ብለን የምንጠራው ሰከንድ አርጊዩር አቴምፕት ቱ ሜክ the first appear to be hypocritical or arguing in bad faith ማለት ነው። ይሄ ሰከንዳሪ ጊዮር ምን ይሉታል? አንተስ ብሎ ሰውየውን ላይ የመጠቆም ከተነሳውን ኢሹ ከሰውየው ጋር የማያያዝ ጉዳይ ዩቱ ፋላሲ ብለን እንጠራዋለን ማለት ነው። ዩቱ ፋላሲ ብለን እንጠራዋለን። ፎር ኤግዛምፕል እንመልከት። ፔሸንት ዶክተር ምን ይለዋል? ሉክ ዶክተር you cannot advise me to quit smoking cigarettes because yourself is a smoker. ዶክተሩ ሲጋራ አታቁም ቢለው እኔ አንድ ክሪቲካል ቲንከር ሎጂካል የሆነ ሰው እንዴት ነው የሚያስበው? ሲጋራ ማጨሱ እንደሚጎዳው ካወቀ ዶክተሩ አጨሰ አላጨሰ ለራሱ ጤንነት ሲል ያንን ነገር ማቆም ይኖርበታል። በት ግን ምንድነው ዩቱ ፋላሲ የሚባለው? ምንም ዶክተሩ ቢያጨስ ነገር ግን እንዴት አድቫይስ ታደርገኛለህ? ራስህ ማቆም ሲገባህ ማለት ነው። ማቆም ሲገባህ ብለህ ያንን ነገር መናገር ማለት ነው። ስለዚህ ይሄ ዩቱ ፋላሲ ብለን እንጠራዋለን ማለት ነው። ሌላ ኤግዛምፕል እንመልከት። ቻይልድ ቱ ፓረንት ምን ይላሉ? your argument that I should stop stealing candy from the corner store is no good. Just a week ago you told me you stole candy when you were a kid. እንግዲህ ልጅ ያለ አንተም ሰርቀሃል ሶ እኔ እንዳልሰርቅ የምትነግረኝ አርጊውመንት ምንም አይነት ትክክል አይደለም በምንም አይነት ሚንስ ብሎ መከራከር ማለት ነው። ነገሩን ከሰውየው ጋር ዩቱ ብለን የምናነሳቸው ኢሹዎች እንዳለ ዩቱ ፋላሲ ተብሎ ይጠራሉ። አምስተኛ አክሲደንት ነው። አክሲደንት committed when a general rule is applied to a specific case it was not intended to cover ማለት ነው። እንግዲህ ጀነራል ሩል ገቨርን የሚያደርገው ጀነራል የሆነ ኢሹ ለስፔሲፊክ ለሆነ ጉዳይ ስንጠቀመው ወይም ለማያገባው ጉዳይ ላይ ስንጠቀመው ያ አክሲደንት ይባላል። ኤግዛምፕል እንጠቀም። freedom of speech is constitutionally guaranteed right. Therefore John Q Radical should not be arrested for his speech that incited riot last week. እንግዲህ ጆን ኪው ራዲካል የሚባል ሰው ትልቅ ረብሻን በህዝብ መካከል የፈጠረ ረብሻን ንግግር ባለፈው ሳምንት አድርጓል። ግን freedom of speech is constitutionally granted right ነው ብለን መናገር አንችልም። ምክንያቱም there is a limitation አለ። ይሄ freedom of speech ስፔሲፊካሊ ለእነዚህ አይነት ጉዳዮች ላይ አይደለም አፕላይ የሚደረገው ማለት ነው። ሶ ይሄን እንደ አንድ ኤግዛምፕል እንወስዳለን። ሁለተኛ ፕሮፐርቲ should be returned to its rightful owner። ፕሮፐርቲ ለባለቤቱ መመለስ መቻል አለበት። That drunkard sailor who is starting a fight with his opponent at the pool table lent you his 45 caliber pistol and now he wants it back. Therefore you should return to him now. እንግዲህ ተመልከቱ። Property should be returned to its rightful owner true ነው። but ያኔ ጠጪ የሆነው ሰውዬ ሲደባደብ የነበረ ሰውዬ 45 ካሊበር ፒስተል ወይም ደግሞ መሳሪያ አውሰዋል ሰጥቷል። ስለዚህ መልስለት። ከመለስክለት ምን ይፈጠራል? የሚፈጠረው ነገ ሰው ሊሞት ይችላል። ሶ ይሄ ፕሮፐርቲ ሹድ ቢ ሪተርንድ ቱ ራይትፉል ኦነር የሚለው አፕላይ አይሆንም እንደዚህ አይነት ሰው ላይ ማለት ነው። እንደዚህ አይነት ሰው ላይ አፕላይ አይሆንም ማለት ነው። ይሄን ነው የምንመለከተው አክሲደንት። ስትሮማን የምንለው ደግሞ ኮሚትድ ዌን አርጊዩር ዲስቶርት አን ኦፖነንትስ አርጊመንት ፎር ዘ ፐርፐዝ ኦፍ ሞር ኢዝሊ አታኪንግ ኢት። እንግዲህ የአርጊዩር የኦፖነንቱን ሀሳብ አርጊመንት ዲስቶርት አድርጎ አታክ ለማድረግ ማለት ነው። ፐርሰናሊ አታክ ለማድረግ ሲፈልግ ያ ስትሮማን ብለን እንጠራዋለን። main feature of strawman fallacy first there are always two individuals discussing about controversial issues. ሁለት ኢንዲቪጁዋሎች ግዴታ ያስፈልጉናል በሆኑ ጉዳዮች ላይ የሚከራከሩ። አንደኛው አርጊዩር ነው፣ ሁለተኛው ሰከንድ አርጊዩር ነው።
አንደኛው arguer of the arguer present his views about the issue, then the second arguer critique ያደርጋል ማለት ነው። ተመልከቱ፣ አንደኛው arguer የራሱን ኢሹ ያቀርባል፣ ሁለተኛው arguer criticize ያደርጋል። the second arguer does not rationally criticize የሚያደርገው the main argument of the opponent rather misinterpret the idea of original argument። እንግዲህ መጀመሪያ ላይ ያለውን ትክክለኛ የሆነ ሐሳብ በትክክለኛ ባልሆነ መንገድ ይተረጉምና ኦሪጂናል የሆነ አርጊውመንቱን ሐሳቡን እንዳይዝ ያደርገዋል ማለት ነው ሁለተኛው አርጊውር። ሶስተኛ ላይ ደግሞ second person conclude by criticizing the misinterpreted idea ማለት ነው። ስለዚህ በስነ ስርዓት ያልተረጎመውን አይዲያ ደግሞ እንደገና በመተቸት ሚስኢንተርፕሬት የሆነ ነገር በመተቸት ያበቃል ማለት ነው፣ ኮንክሉድ ያደርጋል። So when the fallacy of straw man occurs, readers should keep in mind two things. ሁለት ነገሮችን አይምሯችን ውስጥ ማስቀመጥ ያስፈልገናል እንደዚህ አይነት ፋላሲዎች ኦከር ሲያደርጉ። አንደኛ they have to try to identify the original argument which is misinterpreted by the critic ማለት ነው። በስነ ስርዓት ያልተተረጎመውን አይዲያ ኦሪጂናል አርጊውመንቱ ማወቅ ያስፈልገናል፣ ምክንያቱም ሚስኢንተርፕሬት ይሆናል። ስለዚህ ኦሪጂናል አርጊውመንቱ ምንድነው የሚለውን ማወቅ ያስፈልጋል። ሁለተኛ they should look for what gone wrong in the misinterpreted of the argument ማለት ነው። ስለዚህ ሚስኢንተርፕሬት በሆኑ አርጊውመንት ምንድነው የተፈጠረው የሚለውን ነገር ማየት ያስፈልጋል ማለት ነው። እነዚህ ሁለት ነገሮች በደንብ መረዳት ያስፈልጋል። እዚህ ውስጥ ኤግዛምፕል እንመልከት። ሚስተር በላይ believes that ethnic federalism has just destroyed the country and thus it should be replaced by geographical federalism. But we should not accept his proposal. Geographical federalism was the kind of state structure during the Derg and monarchical reign which suppressed right of nationalities and the people of Ethiopia ማለት ነው። ተመልከቱ እዚህ ጋር ኤትኒክ ፌደራሊዝም ሚስተር በላይ ስለ ኤትኒክ ፌደራሊዝም ዲስትሮይ አድርጓል አገሪቷን። ሰው በጂኦግራፊክ ፌደራሊዝም ይቀየር ብሎ ያስቀመጡበት የራሳቸውን አይዲያ አላቸው። ያንን ግን ተርጉሞ ወዴት ቀይረውታል? ወደ ጂኦግራፊክ ፌደራሊዝም ሞናርኪያል የሆነውን የደርግን ሐሳብ ያመጣል። ድጋሚ ናሽናሊቲስ ሰፕረስ የሚያደርግ ነው የሚጫን ነው ብሎ ተርጉሞ አቅርበውታል ማለት ነው። ስለዚህ መጀመሪያ አይዲያው የትኛው ኦሪጂናል የሆነው አይዲያ የሚለውን አይተናል። እንዴት የተቀየረውስ ኮንሰፕት የትኛው ነው የሚለውን ነገር አይተናል ማለት ነው። ሁለተኛ ኤግዛምፕልን መመልከት ትችላላችሁ። ሌላ ሚሲንግ ዘ ፖይንት premise of an argument supports a conclusion which is different but vaguely related to the correct one ማለት ነው። premise of argument support ያደርጋል conclusion but correct different but vaguely related to the correct one ማለት ነው። ሚሲንግ ዘ ፖይንት ከቃሉ እንደምንረዳው አርጊውመንቱ ዋና የሆነው አይዲያውን ሲያጣ ማለት ነው። አይዲያውን ሲያጣ ሚሲንግ ዘ ፖይንት ብለን እንጠራዋለን፣ ፖይንቱን ሲያጣ ማለት ነው። ኤግዛምፕል ስናይ the world in the process of globalizing more than ever. The world economy is becoming more and more interconnected. Multinational companies and supranational institutions are taking power from local companies and national governments. The livelihood of people is randomly affected by actions and decisions made on the other side of the planet, and this process benefits only the rich nations at the expense of the poor. What should be done? The answer is obvious. Poor nations should detach themselves from the process. ብሎ ይናገራል ማለት ነው። እንግዲህ ስለ ግሎባላይዜሽን እያወራ ይመጣል፣ ዘን ስለምን ያመጣል? ከዛ መጨረሻ ላይ ግሎባላይዜሽን እንዲህ ነው ካምፓኒስ ሎካል ካምፓኒዎች ላይ ሞር ተጫና ያሳደሩ ነው፣ ሰው ልጅ መኖር አልቻለም ምናምን እና ምን ይመጣል? ደሃ ሀገሮች ዲታች መሆን አለባቸው። ይሄ አይዲያውን ፖይንቱን አጥቷል ማለት ነው። ተመልከቱ። ይሄ ሚሲንግ ዘ ፖይንት ብለን እንጠራዋለን ማለት ነው። ለምሳሌ ሁለተኛ ኤግዛምፕል crime of theft and robbery have been increasing at an alarming rate lately. The conclusion is obvious. We must reinstate the death penalty immediately ማለት ነው። እንግዲህ ክራይም እና ቴፍት ሮበሪ ጨምሯል፣ እርግጥ ነው። በት ምንድን ነው ግን ፖይንቱን አጥቷል። እዚህ ጋር ኮንክሉዥን ላይ ፖይንቱን አጥቷል። ምን አለ? ዴዝ ፔናልቲ ኢሚዲየትሊ
መከናወን አለበት በእንደዚህ አይነት ዙሪያ ላይ ለሚሳተፉ ሰዎች ብሎ ነው ያመጣው። ስለዚህ ፖይንቱን አጣ መጨረሻ ላይ። ስለዚህ ሚሲንግ ዘ ፖይንት ብለን እንጠራዋለን ማለት ነው። ሬድ ሄሪንግ ብለን የምናየው ደግሞ arguing divert the attention of listener or readers by changing the original subject into totally different issue ማለት ነው። እየተነሳ ያለውን ጉዳይ በሌላ መቀየር ነው። ዳይቨርት ማድረግ አቴንሽናቸውን ወደ ሌላ መውሰድ፣ አንባቢውንም ሰሚውንም ወደ ሌላ መውሰድ ማለት ነው። ስለዚህ ይሄ ነገር ያጋጥማል ማለት ነው። አርጊወር ሚስሊድ የሚያደርጉት ሊስነሩ ኦር ሪደሩን ሚስሊድ የሚያደርጉበት ሁለት ቴክኒኮች አሉ። አንደኛው ሰብጀክቱን ይቀይሩታል ማለት ነው። የኦሪጂናል ሰብጀክቱን በራሳቸው ሰብጀክት ይቀይሩታል። ሁለተኛ change the subject of some flashy eye-catching topic that distract the attention of the listener and reader ትኩረትን በሚስቡ ሌላ ዲስትራክት በሚያደርጉ ርዕሶች ደግሞ ይቀይራሉ ሰብጀክቶቹን ማለት ነው። ሶ እነዚህ ሁለት ቴክኒኮች ናቸው ማለት ነው። ፎር ኤግዛምፕል ይሄ በጣም ፈኒ የሆነ ኢሜጅ እንመልከት። አሁን ውሻው አርጊመንቱን የተከተለ ነው። አርጊመንቱ ይሄኛው ነው ማለት ነው፣ ፎክሱ ነው። ዘ ሜን አርጊመንት አት ኢሹ ይሄ ፎክስ ነው። በት አሳ አለ መሀል ላይ በውሃ ላይ የሚያልፍ አሳ አየ። ሶ ውሻው ዳይቨርት አደረገ ማለት ነው። ዳይቨርት አደረገ እይታውን ወደ አሳው ማለት ነው። ሶ ይሄ ሬድ ሄሪንግ ብለን የምንጠራው ማለት ነው። ሬድ ሄሪንግ እንመልከት። ኤግዛምፕል ኤንቫይሮንመንታሊስት አር continually harping about the danger of nuclear power. Unfortunately, electricity is dangerous no matter where it comes from. Every year, hundreds of people are electrocuted by accident. Since most of these accidents are caused by the carelessness, they could be avoided if people would just exercise greater caution. ተመልከቱ። ኢንቫይሮንመንታሊስቶች ስለምንድን ነው የሚያወሩት? ስለ ኒኩለር ፓወር። እዚህ ጋር የተወራ ያለው ጉዳይ ስለምንድን ነው? ስለ ኤሌክትሪሲቲ። ቀስ ብለው የኒኩለር ፓወርን ዳንጀረስነስ ወዴት አመጡት? ወደ ኤሌክትሪሲቲ ማለት ነው። ተመልከቱ። ሰብጀክቱን መቀየር ሞር አይ-ካቺንግ በሆኑ ጉዳዮች ማለት ነው። ስለዚህ ይህንን የመሳሰሉት አርጊመንቶች ሬድ ሄሪንግ አለባቸው ማለት ነው። ሶ እንዴት ነው ዲፍረንሺየት የምናደርገው? እና ሬድ ሄሪንግ እና ሚሲንግ ዘ ፖይንት ስትሮማን የመሳሰሉት አንድ አይነት የሚመስሉ ጉዳዮች አሏቸው። እነዚህን እንዴት ነው የምንለየው የሚለውን ነገር ስንመለከት both ሬድ ሄሪንግ and ስትሮማን proceed by generating a new set of premise ማለት ነው። አዲስ ፕሪሚሶችን ይፈጥራሉ ሬድ ሄሪንግ እና ስትሮማን ማለት ነው። but missing the point draws conclusion from the original premise. missing the point ግን ከመጀመሪያ ከተሰጠው ኦሪጂናል ፕሪሚስ የሚሰጠው ኮንክሉዥን ሌላ ነው። ኮንክሉዥኑ ሌላ ነው። ሚሲንግ ፖይንቱ ይሰጣል። ከላይ የተሰጠው ፕሪሚስ ሌላ፣ ኮንክሉዥኑ ሚሲንግ ዘ ፖይንት እንደዚህ ነው የሚሆነው። ሁለተኛ in both red herring and strawman ላይ the conclusion is relevant to the premise. ፕሪሚሱ ጋር ሬሌቫንት ነው from which it's drawn ማለት ነው። but missing the point ላይ the conclusion is irrelevant ነው to the premise from which it's drawn ማለት ነው። ቅድም እንዳየነው ማለት ነው። ሌቦች በስተዋል። ሶ ምን ይላል? ምን ማድረግ አለብን? የታወቀ ነገር ነው። ዴስ ፔናልቲ መኖር አለበት ብሎ ይገልጻል። ስለዚህ ሬሌቫንት ነው ማለት ነው። እርስ በርስ ኮኔክሽን የለውም። ፕሪሚሱ እና ኮንክሉዥኑ ኮኔክሽን የለውም ማለት ነው። ፋላሲስ ኦፍ ዊክ ኢንዳክሽን ምንድን ነው? ፋላሲስ ኦፍ ዊክ ኢንዳክሽን ኦከር ዱ ዊክ ኮኔክሽን ማለት ነው። በጣም ዊክ በሆነ በፕሪሚስ እና በኮንክሉዥን መካከል ባለ ዊክ በሆነ ኮኔክሽን የሚፈጠር ነው። premise is relevant to the conclusion but does not contain sufficient evidence ማለት ነው። ሬሌቫንት ነው ግን በቂ የሆነ ኤቪደንስን አያቀርብም። ኮንክሉድ እንድናደርግ ኮንክሉዥኑን እንድንቀበል ድምዳሜውን እንድንቀበል በቂ የሆነ ድጋፍ የለውም ማለት ነው። ሶ ኢንክሉድ 6 የሆኑ ፋላሲዎችን በስሩ ይዛል። appeal to unqualified authority, appeal to ignorance, hasty generalization, fallacy of weak analogy, slippery slope fallacy, ፎልስ ኮዝ ፋላሲ የሚባሉ ማለት ነው። እነዚህ 6 የሆኑ በውስጡ የሚይዛቸው ፋላሲዎች ፋይድ ኦቶሪቲ የምንለው ምን አይነት ነው? ለምሳሌ ኦቶራይዝ ባልሆነ ኤክስፐርት ባልሆነበት ቦታ ላይ አንድ ሰው የሚሰጠው አይዲያ ወይም ደግሞ ሀሳብ ተቀባይነት ሊኖረው አይችልም። በዛው ጉዳይ ኳሊፋይድ ካልሆነ ለምሳሌ ዶክተር ሳይሆን ወይም ደግሞ ሲቪል ኢንጂነር ሆኖ ስለ ጤና ሙያ ላይ የሚሰጠው አይዲያዎች
አንኳሊፋይድ ኦቶሪቲ ነው ተብሎ የሚጠሩት ወይም ደግሞ እዚህ ግባ የሚባል አይነት ኢንፎርሜሽን እንዳልሆነ ነው የምንረዳው ማለት ነው። ሶ ሂ አፒል ቱ አንኳሊፋይድ ኦቶሪቲ እንለዋለን። ሶ ኤ ፐርሰን ኢዝ አንኳሊፋይድ ኦቶሪቲ ዌን ሂ ኦር ሺ ላክ ዘ ኤክስፐርታይዝ ፕሮፌሽን። እንግዲህ እንዳልኳችሁ ሙያው ሳይኖራት ሲቀር ወይም ሳይኖረው ሲቀር እንግዲህ አንኳሊፋይድ ኦቶሪቲ ይባላል። ዘንድ በዛ ነገር ላይ አይዲያ ሲሰጥ ማለት ነው ወይም ሲሰጥ። ሶ ሜክ ቢያስድ ኦር ፕሬጁዲስድ ጀጅመንት እንግዲህ በዛ ጉዳይ ላይ በማያገባው ወይም ደግሞ ኤክስፐርት ባልሆነበት ጉዳይ ላይ የተዛባ የሆነ ውሳኔ ሲሰጥም ይሄ አንኳሊፋይድ ኦቶሪቲ ነው ብለን የምንጠራው። ሶ ሃዝ ዘ ሞቲቭ ኦፍ ቱ ላይ ኦር ሰምቲንግ ማለት ነው። እንግዲህ የመዋሸትን ሞቲቭ ካለው ያም አንኳሊፋይድ ኦቶሪቲ እንለዋለን። ሚስ ኢንፎርሜሽን ነው። እነዚህ ነገሮች እንዳለ የሚገልጹልን ስለ አንኳሊፋይድ ኦቶሪቲ ነው ማለት ነው። ሶ ይሄ አፒል ቱ አንኳሊፋይድ ኦቶሪቲ ብለን የምንጠራው ነው። ኤግዛምፕሎችን እንመልከት እስቲ። ዶክተር ብራድሻው አወር ፋሚሊ physician has started the creation of monic atoms of deuterium and tritium hold the key to produce a sustained nuclear fusion reaction at the room temperature. In the view of Dr. Bradshaw's expertise as a physician, we must conclude that this is an indeed true. እንግዲህ ፊዚሺያን እና አሁን የተሰራ ያለው ኒውክሊየር ፊውዥን የሰራ ያለው ስራ አንድ አይደለም ሙያው ማለት ነው። ሙያው እዚህ ላይ አይደለም። ሶ እንግዲህ የኬሚስት ስራ ነው ወይ የሌላ አካል ስራ፣ ፊዚሺያን ግን ሌላ ነው ሙያው ማለት ነው። ሶ ይሄ እንግዲህ ዶክተር ብራድሻው የሰራው ስራ እንግዲህ ትክክል ነው ብለን ኮንክሉድ ማድረግ አለብን። ኢዝ ሮንግ አፒል ቱ አንኳሊፋይድ ኦቶሪቲ ነው ወይም ደግሞ ፋላሲ፣ ይህንን አይነት ፋላሲ ነው ያለው የሚለውን ነገር እንመለከታለን። ሁለተኛውን ኤግዛምፕል ማየት ይቻላል። ዴቪድ ዱክ ፎርመር ግራንድ ዊዛርድ ኦፍ ዘ ክሎክስ ክላን ሃዝ ስታርትድ ጂዊሽ are not good Americans. They have no understanding of what America is. On the basis of Duke authority, we must therefore conclude that the Jews is the country are un-American. እንግዲህ ዴቪድ ዱክ የሚባለው የሆነ ዊዛርድ ነው ወይም ደግሞ የሆነ በዚህ ሙያ ላይ ያለ አካል አይደለም። ሶ የሚሰጠው ኢንፎርሜሽን በሙሉ ትክክል እንዳልሆነ ነው እና ኮንክሉድ ከሱ ከሰጠው አይዲያ ላይ ተመስርተን ኮንክሉድ ካደረግን ያ አፒል ቱ አንኳሊፋይድ ኦቶሪቲ ብለን የምንጠራው ነው። ሌሎች ኤግዛምፕሎችም አሉ። እነዚህንም ኤግዛምፕሎች ቪዲዮን ፖዝ አድርጋችሁ መመልከት ትችላላችሁ። ከዛ ባለፈ ቴሌግራም ቻናል ላይ ፓወርፖይንቱን ይለቀቃል፣ እዛ ላይ መመልከት ትችላላችሁ ማለት ነው። በቀጣይ የምናየው አፒል ቱ ኢግኖራንስ ነው። አፒል ቱ ኢግኖራንስ የምንለው ኮሚትድ ዌን ዋን ኢግኖራንስ ላክ ኦፍ ኤቪደንስ ኤንድ ላክ ኦፍ ኖሌጅ ዲፊኒትሊ ሰፖርት ዘ ኮንክሉዥን ማለት ነው። እንግዲህ ያለ ድጋፍ ከሚሆን መረጃ ድጋፍ ሊሆን ከሚችል መረጃ ውጪ አንዱ ዝም ብሎ ከመሬት ተነስቶ በኢግኖራንስ ተነስቶ ያለ እውቀት የሚሰጥ የትኛውም ነገር በሙሉ ኮንክሉዥኑ ሰፖርት ካደረገው ያ አፒል ቱ ኢግኖራንስ እንለዋለን ማለት ነው። ኢግኖራንስ እንለዋለን። ሶ ፕሪሚስ ስቴት ዛት nothing has been proved about something but the conclusion makes definite assertion about that thing። እንግዲህ ፕሪሚሱ ላይ ምንም አይነት ኤክስፐሪመንት ወይም ደግሞ ፕሩቭ የሚያረጋግጥ ነገር እንደሌለ ይናገራል። ግን ኮንክሉዥኑ ስለ ፕሪሚሱ አሰርት አድርጎ በእርግጠኝነት የሆነን ኮንክሉድ ካደረገ ያ አፒል ቱ ኢግኖራንስ እንለዋለን ማለት ነው። ሶ እንዴት አይነት ነው ፎርማሉ ስናይ ለምሳሌ something is x is true because no one has proved it to be false። እንግዲህ አንድ ነገር እውነት ነው ምክንያቱም ማንም ሰው ውሸት ነው ብሎ ስላልተናገረ ይሄ አፒል ቱ ኢግኖራንስ ነው። አፒል ቱ ኢግኖራንስ ነው ማለት ነው። ሶ ማንም ሰው በዛ ዙሪያ ላይ ምንም አይነት እውነትም ይሁን ውሸት ብሎ መረጃም ባይሰጥም ግን ኤክስ ማንም ሰው ፕሩፍ ስላላረገው ትሩ ማለት አይቻልም ማለት ነው። እንደዚሁም በተቃራኒ ኤክስ ፎልስ ነው because no one has proven it true ማለት ነው ብለን መናገር እንችላለን። ሶ ይሄ ነገር በደንብ መታየት ይኖርበታል ማለት ነው። ኤግዛምፕሎችን አንድ ኤግዛምፕል ታይተን እንለፍ ማለት ነው። ለምሳሌ nobody has ever proven the existence of UFO therefore UFO does not exist ማለት አንችልም because UFO ሜቢ ዩፎ ላይ በጣም አስፈላጊ የሆኑ ሪሰርች ተሰርቶ ላይሆን ይችላል እንጂ the existence of UFO ሊኖርም ይችላል አይኖርም ይችላል። ሶ ፕሩፍ ስላልተደረገ ነገር ኮንክሉዥኑ ሰፖርት የሚያደርገው ከሆነ ያ አፒል ቱ ኢግኖራንስ ብለን እንጠራዋለን። ቀጣይ ኤግዛምፕልን እናንተ መመልከት ትችላላችሁ። ኤክሰፕሽን ግን አለው። ኤክሰፕሽን አለው። ይሄ ኤክሰፕሽን ምንድነው? if a group of expert scientists investigate something in their own area of expertise and found nothing ያ አፒል ቱ ኢግኖራንስ አይባልም። ለምሳሌ ስለ አንድ ጉዳይ ላይ
ፕሮፌሽናሎች ኤክስፐርቶች ተሰብስበው ጥናት አድርገው ስለዛ ነገር ግን ምንም ውጤትን ፕሩፍ ሊያደርጉት የሚችሉትን ጉዳይ ካላገኙ ያ ነገር እንደዛው እንዳለ ኤግዚስት እንዳላረገ ተደርጎ ነው ሜንሽን የሚደረገው ማለት ነው። ሶ ለምሳሌ ኤግዛምፕል ቲም ኦፍ ሳይንቲስት attempted over a number of decades to detect the existence of the UFO and all failed to do so. Therefore UFO does not exist. ይሄ appeal to ignorance ማለት አንችልም። ምክንያቱም አቴምፕት አለው ፕሩቭ ለማድረግ አቴምፕት አለው ማለት ነው። ነምበር ኦፍ ሳይንቲስቶች አቴምፕት አድርገዋል። ሶ ምንም ነገሮችን እስካሁን ማግኘት ስላልቻሉ አሁን ባለን መረጃ መሰረት ዩፎ የሚባል ነገር የለም ብለን መናገር ይቻላል ማለት ነው፣ እስከሚገኝ ድረስ ማለት ነው። ምክንያቱም አቴምፕት ስላለው። ግን አቴምፕት የሌለው ፕሩቭ ያልተደረገ ጉዳይ ግን ኮንክሉዥ ማድረግ ይሄ አፒል ቱ ኢግኖራንስ ነው። ግን አቴምፕት ያለው ሳይንቲስቶች ፕሩቭ ለማድረግ የጣሩት ግን ምላሽን ወይም ደግሞ የሆነን ነገር ማግኘት ካልቻሉ ያ እንደዛው እንዳለ የሚቀመጥ ይሆናል ማለት ነው። ሁለተኛ የምናየው ሌጋል እና ኮርትሩም ፕሮሲጀር ላይ ያለ ጉዳይ ኤክሰፕሽን ነው። ሁለተኛ ኤክሰፕሽን ነው። ለምሳሌ ሜምበርስ ኦፍ ዘ ጁሪ who have heard the prosecution present in its case against the defendant, nothing however has been proved beyond a reasonable doubt. Therefore under the law the defendant is not guilty ማለት ነው። እንግዲህ አለዛኔ ሜምበር ኦፍ ዘ ጁሪ የሚባሉ የሚያጣሩ የዛን ጉዳይ የተከሳሹን ጉዳይ የሚያጣሩ ሰዎች አሉ በህግ ሙያ ላይ። ሶ እነዛ ምንም አይነት ነገር ካላገኙ ሶ ዲፌንደንት ኖት ጊልቲ ማለት ይቻላል። ኖት ጊልቲ በቃ ያ ሰውዬ ጥፋተኛ አይደለም፣ አላጠፋንም ጥፋት። ምክንያቱም ሜምበር ኦፍ ዘ ጁሪ ምንም አይነት ነገር ማግኘት ስላልቻሉ በዛ ተከሳሽ ላይ ምንም አይነት ነገር ማግኘት ስላልቻሉ ያ ሰው ነፃ እንደሆነ ያለ ቅጣት እንደሚቆይ ነው የሚታወቀው ማለት ነው። ይሄን በደንብ ከዚህ ማንግል ማየት ያስፈልጋል ማለት ነው። ምክንያቱም ኤግዛምፕሎች ብዙ ጊዜ ኤግዛም ላይ እነዚህ ኤክሰፕሽኖችን ተቀላቅለው ነው የሚመጡት እና ያኔ በደንብ ማየት ያስፈልጋል። ኦልሬዲ ስላየነው ብቻ አፒል ቱ ኢግኖራንስ ብለን መልስ መስጠት አያስፈልግም። እነዚህ ኤክሰፕሽኖች በደንብ ማወቅ ያስፈልጋል። ሶስተኛ የምናየው ኤክሰፕሽን there are also cases where mercy and reporting are enough or sufficient to prove something which needs to no expertise ማለት ነው። እንግዲህ አንዳንድ ጉዳዮችን እንደዚሁ በማየት ወይም ደግሞ የሆነ ጉዳዮችን ብቻ በመመልከት ሰፊሽንት የሆነ ወይም በቂ የሆነ ነገር መናገር ይቻላል፣ ማንም ኤክስፐርት ሳያስፈልግ ማለት ነው። ሶ እነዛ ጉዳዮች ኮንክሉድ ቢደረጉ ትክክል ሊሆኑ ይችላሉ። ፎር ኤግዛምፕል no one has ever seen Mr. Andrew drink a glass of wine, beer or any other alcoholic beverage. Probably Mr. Andrew is a non-drinker. በቃ ይሄ ምንም አይነት ኤክስፐርት አያስፈልጉም። ሶ ማንም ሰው ያየ ሰው የለም፣ አንድሪው ሲጠጣ ያየ ሰው የለም። ሶ አንድሪው ነን ድሪንከር ነው ወይም ደግሞ ከአልኮል ነፃ አልኮልን የማይጠጣ ሰው ነው፣ የማይጠቀም ሰው ነው። ይሄ ፕሮባብሊ ትሩ ነው ማለት ነው። ሶ አፒል ቱ ኢግኖራንስ ማለት አንችልም። ሶ ማንም ሰው ስላላየው ፕሩፍ ተደርጓል። እንግዲህ በማንም ሰው ፕሩፍ ተደርጓል። ሶ ኤክስፐርቶች አያስፈልጉም የሚለውን ጉዳይ በዚህ ጋር ማየት ያስፈልጋል። በቀጣይ የምናየው ሃስቲ ጀነራላይዜሽን ነው። ሃስቲ ጀነራላይዜሽን እንግዲህ ሲቪክስ ላይ በብዙ ጉዳዮች ተመልክተነዋል። እንግዲህ ሰም ግሩፕ ኦፍ ፒፕል ካራክተሪስቲክስን ለሆል ሜምበር ኦፍ ዘ ግሩፕ መስጠት ማለት ነው። ሶ ይህንን ኮንሰፕት ይዘን ነው እዚህ ላይ የምንመለከተው። ሶ አርጊውድ ድሮስ ኮንክሉዥን ቤዝድ ኦን insufficient information and unrepresentative sample or occurs when there is a reasonable likelihood that sample is not representative of the group ማለት ነው። እንግዲህ some sample of the group አለ፣ የሆነ የግሩፑ ሳምፕሎች አሉ። እነዛን ካራክተሪስቲክስ ወይም ባህሪ ወስደን ለሌላ ለማይገባው ግሩፕ ወይም ደግሞ ለሁሉም መስጠት ይሄ ሃስቲ ጀነራላይዜሽን እንለዋለን። ለምሳሌ ሳምፕል ነን ሪፕሬዘንታቲቭ ወይም ሳምፕል ኢዝ ቱ ስሞል። እንግዲህ ለምሳሌ ከ1 ሚሊዮን ግሩፕ ላይ 10 ሰው ወስደን የ10 ሰው ካራክተሪስቲክስን ለ1 ሚሊዮን ሰው መስጠት አይቻልም። ሶ ሳምፕሉ ማነስ አይገባውም ማለት ነው። ማነስ አይገባውም። ሳምፕል ወስዳቸው ሳምፕሎች ለምሳሌ 1 ሚሊዮን ከሆነ ተመጣጣኝ ሊሆን ያስፈልገዋል ማለት ነው። ቢያንስ 100,000 ወይ ደግሞ የተወሰነ ከዛም በዛ ያለ መሆን መቻል አለበት፣ ሌሎቹን ለመወከል አትሊስት ማለት ነው።
በመቀጠል ሳምፕል ላርጅ በት ኖት ሰሌክትድ ራንደምሊ። እንግዲህ አንዳንዴ ደግሞ ሳምፕሎቹን ስንመርጥ የሆነን ካታጎራይዝ ፒፕል ብቻ መርጠን ሊሆን ይችላል። ሶ ራንደምሊ ሰሌክትድ መሆን መቻል አለባቸው። ሁሉንም ኢንዲኬት ሊያደርጉ የሚችሉ መሆን መቻል አለባቸው። ሶ ሳምፕሉ የሆነ ግሩፕ ኦፍ ፒፕልን ብቻ ሰሌክት የሚያደርግ ከሆነ ያም ለሁሉም የማይሆን ካራክተሪስቲክስን ሊይዝ ስለሚችል ማለት ነው። ሶ ኮሚትድ ባይ ኢንዲቪጁዋልስ ሁ ዴቨሎፕ ኤ ኔጌቲቭ አቲቲዩድ ኦር ፕሬጁዲስ ቱዋርድስ አዘር። እንግዲህ እንደዚህ አይነት ፋላሲ ብዙ ጊዜ የሚከሰተው ለአንድ ግሩፕ ኦፍ ሶሳይቲ ያለ ኔጌቲቭ አቲቲዩድ ትክክለኛ ያልሆነ አሉታዊ የሆነ አስተሳሰብ እነሱን ለመተቸት ካለ ሀሳብ የተነሳ የሚመነጭ ነውና ይሄ ሃስቲ ጀነራላይዜሽን ራሱን የቻለ ፋላሲ ነው ማለት ነው። ኤግዛምፕል ስንመለከት 6 አረብ ፋንዳሜንታሊስት ዌር ኮንቪክትድ ኦፍ ቦምቢንግ ዘ ወርልድ ትሬድ ሴንተር ኢን ኒውዮርክ ሲቲ the message is clear Arab are nothing but a pack of religious fanatic prone to violence ይላል። እንግዲህ ተመልከቱ። እንግዲህ 6 የአረብ ሰዎች ናቸው ወርልድ ትሬድ ሴንተርን ቦምብ አረጉ ወይም ደግሞ በቦምብ አፈነዱ። እንግዲህ አረብ 6 አረቦች ናቸው። እንግዲህ በጣም ሚሊየንስ የሆኑ አረቦች አሉ። እነዚህ 6 አረቦች ሰሩትን ስራ እንግዲህ ወደ ምን ፕሮጀክት አደረግን ማለት ነው? ወደ ሚሊየንስ አረቦች ፕሮጀክት አደረግን ማለት ነው። አረቦች ምንም ናቸው፣ በቃ ኦልሬዲ ሪሊጂየስ የሆኑ ፋናቲክስ ሃይማኖታቸው በጣም እንትን ያሉ ናቸው። ቫዮላንስ የሚያደርጉ ናቸው ብለን ወደዛ መደምደም አንችልም ማለት ነው። ይሄ በጣም ከባድ የሆነ ፋላሲ ነው። እንደጠቀስነው ከላይ ኔጌቲቭ አቲቲዩድ ነው ሞር ሶርሱ ማለት ነው። ሶርሱ ኔጌቲቭ አቲቲዩድ ነው። ሁሉ ጊዜ ኔጌቲቭ አቲቲዩድ ስለ ግሩፕ ኦፍ ሶሳይቲ ያለው ሰው ኮምፕሊትሊ ምንድነው ስለዛ ግሩፕ ሃስቲ ጀነራላይዜሽን ያደርጋል ማለት ነው። ይሄንን በደንብ ማየት ያስፈልጋል። ቀጣይ 12ኛ የምናየው ፎልስ ኮዝ ፋላሲ ነው። እንግዲህ ኮንክሉዥን ዲፔንድ ኦን ሰም ኢማጂንድ ካዡዋል ኮኔክሽን ኦፍ ኢቨንት ዊች ሜይ ኖት ኤግዚስት ኢን ሪያሊቲ። እንግዲህ አንዳንዴ ኮንክሉዥኑ ፕሪሚሱ ላይ የሚጠቀሰው ኬዝ ሪያሊቲ ላይ ቤዝድ ያላረገ ነገር ይሆናል፣ ወይም ደግሞ እውነታ ላይ ቤዝድ ያላረገ ነገር ይሆናል። ዳይሬክትሊ ደግሞ ኮንክሉዥኑ ከዚህ እውነታ ላይ ወይም ደግሞ ምክንያታዊ ካልሆነ ከዚህ ፕሪሚስ ጋር አታችመንት ሲኖረው ኮኔክሽን ሲኖረው ያኔ ፎልስ ኮዝ ፋላሲ ተፈጠረ ይባላል ማለት ነው። ዲፔንድስ ኦን ኤክስ ኮዝስ ዋይ ኤንድ ኤክስ may not probably cause y to happen. እንግዲህ ኤክስ ዋይን ፈጠረው እንላለን፣ ነገር ግን ኤክስ በምንም ተአምር በፍጹም ዋይ እንዲፈጠር ኮዝ የማይሆን ሊሆን ይችላል ማለት ነው። እነዚህ ሁለቱ መሃል ኤክስ ዋይን ፈጠረው ብለን አንድ ላይ በማይሆን ምክንያት ካያያዝ ናቸው ይሄ ፎልስ ኮዝ ፋላሲ ብለን እንጠራዋለን ማለት ነው። 3 አይነት ፎልስ ኮዝ ፋላሲዎች አሉ። ፖስት ሆክ ኤርጎ ፕሮፕተር ሆክ ይባላል። ኖን ኮዛ ፕሮ ኮዛ ሁለተኛው ነው። ኦቨር ሲምፕሊፋይድ ኮዝ የሚባል ደግሞ ሶስተኛ አለ። ሶስቱንም ተራ በተራ እንመለከታቸዋለን ማለት ነው። ፖስት ሆክ ኤርጎ ፕሮፕተር ሆክ የምንለው ፋላሲ ምን አይነት ነው? means after this or account of this depends on temporal succession of event ማለት ነው። እንግዲህ አንዳንድ ጉዳዮች ለምሳሌ ይሄ ነገር ሲፈጠረው ይሄ ከመፈጠሩ በኋላ እንግዲህ ሁለተኛው መፈጠሩ ለዚህኛው መፈጠሩ ለምሳሌ something a የሚባል ኢንሲደንት ወይም ኢቨንት መፈጠሩ ክስተት መፈጠሩ b የሚባል ክስተት እንዲፈጠር ምክንያት ላይሆን ይችላል። ሁለቱም መፈጠራቸው የራሳቸውን መያያዝ አላቸው ብለን መግለጽ ስንጀምር ያ ፖስት ሆክ ኤርጎ ፕሮፕተር ሆክ ብለን እንጠራዋለን ማለት ነው። በኤግዛምፕል ሞር ክሊር ይሆናል ብዬ አስባለሁ። እንመልከት። during the past 2 months every time that the cheerleader have worn blue ribbons in their hair the basketball team has been defeated. Therefore to prevent defeats in the future the cheerleaders should get rid of this blue ribbon ብለን ስንጠቅስ ይሄ ፖስት ሆክ ኤርጎ ፕሮፕተር ሆክ ተብሎ ይጠራል። ምን ለማለት ፈልገው ነው? ላለፉት 2 ወራት ቺር ሊደሮች ወይም ደግሞ እንደምናውቀው ባስኬትቦል ላይ በተለይ በውጭ አካባቢ ሴቶች አሉ። ሴቶች ሞቲቬት የሚያደርጉ ማለት ነው። ባስኬትቦለሮችን ተጫዋቾቹን የሚያነሳሱ ደጋፊዎችን የሚያነሳሱ ፊት ለፊት ሆነው የተለያዩ እንቅስቃሴዎችን በማድረግ የሚታወቁ አሉ። እነዚህ ብሉ ሪበንስ የሚባል ወይም ደግሞ ጭንቅላታቸው ላይ የሚያደርጉት ገመድ ነገር አለች እና እሷ ሰማያዊ ናት እና እሱ ያረጉ ጊዜ በሙሉ ባስኬትቦሉ ያ ቲም ምን ይላል? ይሸነፋል።
ሶ ለሌላ ጊዜ እነዚህ ሴቶች ምን ማድረግ አለባቸው? ቺር ሊደሮች ይህንን ሰማያዊ ሪበን ማውለቅ አለባቸው እንዲያሸንፉ ብሎ ይገለጻል። እንግዲህ እነሱ ሰማያዊ ሪበን ወይም ሻሹን ማድረጋቸው ከመሸነፋቸው ጋር የሚያያይዘው ምንም አይነት ኬዝ የለም። ሶ ይሄ አንዱን ኢቨንት ከሌላው ኢቨንት ጋር በማይገናኝ ሁኔታ ስናገናኘው ፖስት ሆክ ኤርጎ ፕሮፕተር ሆክ ፋላሲ ብለን እንጠራዋለን ማለት ነው። እንግዲህ ካልቸራል ሱፐርስቲሽን አንድ ላይ አያይዘን መጥቀስ ይቻላል። እንግዲህ በብዙ ጊዜ በባህሎቻችን ላይ ማያያዙ ነገሮች አሉ። ለምሳሌ ጥቁር ዶሮ በዚህ ያለፈ ስለዚህ ሞት እየመጣ ነው፣ ውሻ እየጮኸ ነው፣ ሰው ሞት እየመጣ ነው፣ የሆነ ነገር እነዚህ ባድ ላኮች ወይም ደግሞ የሆነ መጥፎ እድል የ40 ቀን እድል የ80 ቀን እድል ተብሎ የሚጠሩ ብዙ ነገሮች አሉ። ሶ እነሱ ያ ኢቨንት ከዛ ጉዳይ ጋር አፕል ሊያደርጋለው ጉዳይ ጋር ምንም የሚያገናኘው ጉዳይ የለም ማለት ነው። ይሄ ፋላሲ ነው ማለት ነው። ሶ ለምሳሌ ሁለተኛ ኤግዛምፕል ማየት ይቻላል። የብላክ ካት ክሮስድ ማይ ፓዝ ኤንድ ሌተር አይ ትሪፕድ ኤንድ ስፕሬንድ ማይ አንክል ኢት መስት ቢ ዛት ብላክ ካት ሪሊ አር ባድ ላክ ማለት ነው። እንግዲህ ጥቁር የሆነች ድመት በመንገድ ያለፈች ሶ ጉልበቴን ተጎዳው። ሶ ጥቁር ድመት ምንድናት? የመጥፎ እድል ምልክት ናት። ይሄ በፍጹም ሶ ፖስት ሆክ ኤርጎ ፕሮፕተር ሆክ ፋላሲ የምንለው ይሄ ነው ማለት ነው። ኢቨንት አንዱን ኢቨንት ከሌላው ኢቨንት ከተፈጠረው ኢቨንት ወይም ክስተት ጋር ሪሌሽንሺፕ ስናያይዘው ፎልስ ኮዝ ማይገናኝ ሪሌሽንሺፕ ስናያይዘው ሰፖርት ሲያደርገው ኮንክሉዥኑ ይሄ ፎልስ ኮዝ ፕሮፕተር ሆክ ኤርጎ ፕሮፕተር ሆክ ፋላሲ ብለን እንጠራዋለን። ሁለተኛ ላይ የምናየው ኖን ኮዛ ፕሮፍ ኮዛ ፋላሲ ነው። ኖን ኮዛ ፕሮፍ ኮዛ የምንለው ኖት ዘ ኮዝ ፎር ዘ ኮዝ ማለት ነው። እንግዲህ አንዱ ለተፈጠረው ኮዝ ምክንያት ለሌላው ምክንያት ሊሆን አይችልም። ይሄ ደግሞ ኢቨንት አይደለም፣ ክስተቱ ላይ አይደለም፣ ምክንያቱ ላይ ነው ቤዝድ ያደርገው ማለት ነው። ሶ አንዱ ለአንዱ ምክንያት አይሆንም። ሶ ኦከርድ ዌን ኮንክሉዥን ዲፔንድ ኦን ኢዘር ኮንሲደንሻል ኦከረንስ ኦፍ ኢቨንት ኦር ሚስቴክ ኮዝ ፎር አን ኢፌክት ማለት ነው። እንግዲህ አንዳንድ ጉዳዮች ኮንሳይድ ሊያደርጉ ይችላሉ። ኦከረንስ ለምሳሌ አንዳንድ ኢቨንቶች ሳናስባቸው ሊገጣጠሙ ይችላሉ። ሶ እዛ ላይ ቤዝድ ያደረገ ሊሆን ይችላል ኮንክሉዥኑ ኦር ነው ሚስቴክ ኮዝ ፎር አን ኢፌክት። እንግዲህ አንዳንድ ምክንያት ስህተት የሆኑ ውጤቶች ኮዞች ይኖራሉ ውጤትን የሚያመጡ ማለት ነው። ከዛ ላይ ቤዝድ ይሆናል። ለምሳሌ ኤግዛምፕል እንመልከት። there are more churches in Ethiopia today than ever before and more HIV victims ever before so to eliminate the epidemic we must abolish the church። እንግዲህ ምንም አንዱ መፈጠሩ ለምሳሌ ቸርቾች መብዛታቸው ኢትዮጵያ ላይ HIV ቪክቲም እንዲበዛ የሚያደርግ አይደለም። የቸርች መብዛት ኬዝ ወይም ኮዝ ለኤችአይቪ ቪክቲም መብዛት ምክንያት ሊሆን አይችልም ማለት ነው። ሶ ኮንክሉዥኑ እዚህ ቤዝድ ላይ አድርገን እዚህ ፕሪሚስ ላይ ወይም ደግሞ ሀሳብ ላይ ቤዝድ አድርገን ሌላ ኮንክሉዥን ስንሰጥ ነው ፕሮብሌም የሚፈጠረው። ሶ ኤሊሚኔት እናድርግ። ይሄ ሌላ ትልቅ ስህተት ነው ማለት ነው። በመቀጠል የምናየው ኦቨር ሲምፕሊፋይድ ኮዝ ፋላሲ። ኦቨር ሲምፕሊፋይድ ኮዝ ፋላሲ የምንለው multitude of causes are responsible for a certain effect but the arguer selects just one of these causes and present it as the sole cause ማለት ነው። እንግዲህ ብዙ አይነት ምክንያቶች ኮዞች ያ ነገር ለመፈጠራቸው ይኖራሉ። ግን አንዷን ብቻ ነጥሎ በማውጣት ለዛ ለተፈጠረው ኢፌክት ምክንያት ናት ብሎ መጥቀስ ይሄ ኦቨር ሲምፕሊፋይድ ኮዝ ፋላሲ ብለን እንጠራዋለን። ኤግዛምፕል እንመልከት ሞር ሲምፕሊፋይድ እንዲሆንላችሁ። The quality of education is in our grade schools and high schools have been declining for years. Clearly our teachers just are not doing their job these days. እንግዲህ የትምህርት ጥራቱ እያነሰ መምጣቱ በትምህርት ቤታችን ላይ ምክንያቱ የአስተማሪዎች ስራቸውን በአግባቡ ለመስራት ብቻ አይደለም። የተማሪው የራሱ የሆነ ድክመት ይኖራል፣ ወላጅ ላይ የራሱ የሆነ ድክመት ይኖራል። እነዚህ ሁሉ ምክንያቶች ናቸው። ግን አንዷን ብቻ ነጥለን አውጥተን እዚህ ላይ ስናጣብቀው እዚህ ምክንያት ጋር ይሄ ኦቨር ሲምፕሊፋይድ ኮዝ ፋላሲ ይሆናል ማለት ነው። ሜቢ ልክ ነው ግን ኮንሰፕቱ ግን ምክንያቱ ይሄ ብቻ አይደለም።
በጣም የቀለለ ሐሳብ እንደሆነ እዚህ ላይ እንመለከታለን ማለት ነው። ቀጣይ ስሊፐሪ ስሎፕ ፋላሲ ነው የምንለው። ስሊፐሪ ስሎፕ ፋላሲ ኤ ቫራይቲ ኦፍ ፎልስ ኮዝ ፋላሲ ነው። ብዙ አይነት ያዘ ኢቨንት ኤክስ ኢዝ ዘ ኮዝ ኦፍ ኢቨንት ዋይ በት ኢት ቴክስ ፕሌስ ኢን ኤ ሲሪስ ኦፍ ኢቨንት ኦር አክሽንስ። እንግዲህ ኢቨንት ኤክስ ወይም ደግሞ አንድ ክስተት ኤክስ ብለን የምንጠራው የክስተት ዋይ እንዲፈጠር ምክንያት ነው። ግን ትሩ ፕሮሰስ የሲሪስ ኦፍ ኢቨንቶች ኦር አክሽኖች በኋላ ነው ይሄ ነገር አፕ ሊያደርግ የሚችል እንመለከተዋለን። በኤግዛምፕል ሞር ሲምፕሊፋይ ነው። ኮንክሉዥን ኦፍ አን አርጊመንት ሬስት አፖን አን alleged chain reaction but not sufficient to think that the chain reaction will actually happen ማለት ነው። እንግዲህ አርጊመንት ኮንክሉዥን ኦፍ አርጊመንት ምንድነው የሚያደርገው? የተያያዘ ነው። አሁን ለምሳሌ ይሄንን ኢቨንት ብታደርግ ይሄንን አክሽን ብታደርግ ስሩ ፕሮሰስ ወደ ሌላ ጉዳይ ውስጥ ትገባለህ የሚል የራሱ የሆነ ድምታ አለው ማለት ነው። ሶ ይሄ ግን በቂ እንዳልሆነ ነው የሚያሳየው። ሶ the first event is taken as the cause for all event to happen in a series ማለት ነው። እንግዲህ አንድ የሆነ ነገር ክስተት አድርገሃል እዚህ ሞመንት ላይ ሶ ቀጣይ ላይ ለሚያጋጥም ለየትኛው ክስተት ምክንያት ላይሆን ይችላል። ሶ ከዚህ ጋር የተያያዘ ነው። ኤግዛምፕል እንመልከት። ለምሳሌ immediate steps should be taken to outlaw pornography once and for all. The continued manufacture and sale of pornography material will almost certainly lead to the increase in sex-related crimes such as rape and incest. This in turn will gradually erode the moral fabric of society and result in the increase in crime of all sorts. Eventually, a complete disintegration of laws and orders will occur, leading in the end to the total collapse of civilization. እንግዲህ ፖርኖግራፊ አለ እንታውቁታላችሁ። ሶ እዚህ ላይ አውትሎ ካላደረግን ወይም ደግሞ ይሄንን የሚቆጣጠር ህግ ካልመጣ ካልተፈጠረ ወዴት ያመራል? ተመልከቱ። እያንዳንዱ ሲሪየስ የሆነ ስቴፖችን አስቀምጧል። ብዙ አይነት ክራይሞች ኦከር ሊያደርጉ ይችላሉ። ሞራል ፋብሪኮች እየጠፉ ሊመጡ ይችላል። ኢሞራል የሆነ ሊመጣ ይችላል። ክራይም እየበዛ ይመጣል። ከዛ ሎና ኦርደር እየጠፋ ይመጣል። ከዛ ወደ ሲቪላይዜሽን ይጠፋል ይላል። ወደዚህ ደረጃ ይመጣል። ሶ ስሊፐሪ ስሎፕ የምንለው ከዚያ አንግል ነው ማለት። ለምሳሌ እዚህ ጋር የተፈጠረው ኬዝ ኢሹ እዛ ጋር ያለው አውትሎ አለማድረጋችን ፖርኖግራፊ ስሊፐሪ ወደዚህ ያህል ደረጃ ላያመጣ ይችላል። ሶ በጣም የመያያዝ ጉዳይ አለውና ሶ ይሄ ስሊፐሪ ስሎፕ ፋላሲ ብለን እንጠራዋለን። ፋላሲ ኦፍ ዊክ አናሎጂ ብለን የምንጠራው ደግሞ አርጊዩር ድሮስ ኮንክሉዥን ዲፔንዲንግ ኦን ኢንሲግኒፊካንት ሲሚላሪቲስ ኦፍ ቱ ኦር ሞር ቲንግስ። እንግዲህ ሁለት ተመሳሳይነት የሌላቸው ጉዳዮች ላይ ዲፔንድ ሆኖ አርጊዮሩ ኮንክሉዥን ወይም ደግሞ ድምዳሜ ሲሰጥ ዊክ አናሎጂ ብለን እንጠራዋለን። ለምሳሌ the similarity between two things is not strong enough to support the conclusion። እንግዲህ ኤ እና ቢ ፈጽሞ ማይገናኝ ወይም ደግሞ እርስ በርስ ያላቸው መያያዝ ስትሮንግ ሳይሆን ኤ እና ቢ ላይ ሰፖርት ሆነ ኮንክሉዥን ወይም ደግሞ ድምዳሜ አርጊዮሩ ሲሰጥ ያኔ ፎልስ ኮዝ ዊክ አናሎጂ ብለን እንጠራዋለን። ስትራክቸሩ እንዴት ነው? ለምሳሌ ኢንቲቲ ኤ አለ። ኢንቲቲ ኤ የምንለው ወይም ደግሞ አንዱ ፓርት ኦፍ ኤ ምን አትሪቢዩቶች አሉ? ኤ ቢ ሲ ኤንድ ዜድ የሚባሉ አትሪቢዩቶች አሉ ወይም ባህሪዎች አሉ። ኢንቲቲ ቢ ደግሞ ምን ባህሪዎች አሉት? ኤ ቢ ሲ አለው። ሶ ቢ ፕሮባብሊ አትሪቢዩት ዜድ አለው ማለት አንችልም። ምክንያቱም ኤ እና ቢ የማይገናኙበት ስትሮንግ ኢነፍ አይደሉም። ስትሮንግ ኢነፍ ስላልሆነ ማለት የያዙበት ስትሮንግ ኢነፍ ስላልሆነ ኤ ላይ ያለው አትሪቢዩት ዜድ ወይም ዜድ የሚባለው ባህሪው ቢ ላይ ላይሰራ ይችላል ማለት ነው። ሶ ኮንክሉድ ካደረግን ይሄ ዊክ አናሎጂ ብለን እንጠራዋለን። ኤግዛምፕል እንመልከት ሞር ክሊር እንዲሆን። ሃርፐርስ ኒው ካር ኢዝ ብራይት ብሉ ሃዝ ሌዘር upholstery and gets excellent gas mileage. Crowley's new car is also bright blue and has leather upholstery, therefore probably get excellent gas mileage too. ይሄ ምን እንለዋለን? ዊክ አናሎጂ እንለዋለን። ምክንያቱም የሃርፐርስ መኪና ሰማያዊ የሆነ ከለር ስላለው ሌዘር ውስጡ ወንበሮቹ ሌዘር ስለሆኑ እና ጋዝ ማይሉ በጣም which means ማለት ነው በትንሽዬ ጋዝ ረጅም መንገድ መጓዝ መቻሉ ቀጥታ ዳይሬክትሊ ከኮይለርስ ካር ጋር ሁለቱንም በማሟሟ ከሃልፐርስ ጋር ሁለት
የሚያገናኘው ነገር አለ። ብራይት ብሉ ኤንድ ሃዝ ሌዘር ሆልስተሪ ማለት ግን እንደዛው ረጅም መንገድን በትንሽዬ ጋዝ መጓዝ ይችላል የሚል ድምዳሜ መስጠታችን። ምክንያቱም ሜቢ ክላውደስ ካሩ የተለየ ሊሆን ይችላል። ተመሳሳይ የሆነ ሁለት አትሪቢዩት ቢኖረው ግን የተለየ ሞዴል ያለው የተለየ ጋዝ ፍጆታ ያለው መኪና ሊሆን ይችላል። ሶ አትሪቢዩት ዜድን which means ጌት ኤክሰለንት ጋዝ ማይሌጅን ወደ ክራውለርስ ካር ላይ ማምጣት አንችልም ማለት ነው። ይሄ ዊክ አናሎጂ ብለን እንጠራዋለን። but if some casual or systematic relation exists between z and abc a or c the argument is strong commit no fallacy ማለት ነው። እንግዲህ ሲስተማቲክ የሆነ ግንኙነት ሊኖራቸው ይችላል በዜድ እና በቀሪዎቹ አትሪቢዩቶች መካከል ማለት ነው። ሶ ያኔ ጥንካሬውን በመረዳት ኮሚት ኖ ፋላሲ ብለን መናገር ይቻላል ማለት። ለምሳሌ the flow of electricity through a wire is similar to the flow of water through a pipe. Obviously a large diameter pipe will carry a greater flow of water than a pipe of small diameter. Therefore a large diameter wire should carry a greater flow of electricity than a small diameter wire. ይሄ ትክክል ነው። ፊዚክስ ለሚያውቅ ሰው ኮንሰፕቱን ለሚረዳ ሰው ትክክል ነው ማለት ነው። ለምሳሌ ኤሌክትሪሲቲ በዋየር ውስጥ ነው የሚያልፈው፣ ወተርም ስሩ ፓይፕ ነው የሚያልፈው። ሶ በላርጅ ፓይፕ ውስጥ የሚያልፍ ወተር ግሬተር ፍሎ አለው። ስሞል ዲያሜትር ካለው ላርጅ ፓይፕ ወይም ደግሞ ላርጅ ዲያሜትር ያለው ፓይፕ ውስጥ የሚያልፍ ወተር ግሬተር ነው። ሶ ላርጅ ዲያሜትር ውስጥ ያለው ዋየርም እንደዚሁ ዳይሬክትሊ አትሪቢዩቱ የሚገናኝ ነው። ስትሮንግ ሪሌሽንሺፕ አለው። ሶ ግሬተር ፍሎ ኦፍ ኤሌክትሪሲቲ አለ። ትክክል ነው። ይሄንን መረዳት ይቻላል እንደዚህ አይቶ ማለት ነው። ሶ ይሄንን በደንብ ማወቅ ያስፈልጋል። ቀጣይ ኤግዛምፕል መመልከት ትችላላችሁ። ሌላ ፋላሲ ኦፍ ፕሬዘምፕሽን። ፕሬዘምፕሽን ምንድን ነው? ፋላሲ ኦፍ ፕሬዘምፕሽን to presume means to take something for granted ማለት ነው። to assume a given idea as a true while in fact not true ማለት ነው። አንዳንድ ነገሮችን ትክክል ናቸው ብሎ መቀበል ማለት ነው። ትክክል እንኳን ባይሆኑ ፋክት ባይሆኑ ትክክል ናቸው ብለን ስንቀበል ይሄ ፋላሲ ኦፍ ፕሬዘምፕሽን ብለን እንጠራዋለን። the assumption given in the premise is not supported by the proof but arguer invite the audience to accept as it is ማለት ነው። እንግዲህ የሚቀመጡት አሰምፕሽኖች ወይም ምልከታዎች ፕሪሚሱ ላይ ምንም ፕሩፍ ሊደረጉ የማይችሉ ነገሮች ናቸው። ነገር ግን አዳማጩ እንዲቀበሉ ስንገፋፋ ኢንቫይት ስናደርግ ያ ፋላሲ ኦፍ ፕሬዘምፕሽን እንላለን። ሶ አርጊየር ዩዝስ ኮንፊውዚንግ ኤክስፕሬሽን ቱ ኮንሲል ዘ ሮንግ አሰምፕሽን። እንግዲህ ትክክለኛ ያልሆነውን ሀሳቡን አድማጩ ላይ ለማሳደር ምን ያደርጋል? አርጊየሩ ኮንፊውዚንግ የሆኑ አይዲያዎችን ያቀርባል ማለት ነው። ግራ የሚያጋቡ ሰው እንዲቀበል ግራ ገብቶት እንዲቀበል የማድረግ ማለት ነው። ሶ በውስጡ ብዙ አሉ። ከነዛ መካከል ቤጊንግ ዘ ኩዌሽን፣ ኮምፕሌክስ ኩዌሽን፣ ፎርስ ዲክተሚ እና ሰፕረስድ ኤቪደንስ የሚባሉ ማለት ነው። እነዚህን ተራ በተራ እንመለከታለን ማለት ነው። ቤጊንግ ዘ ኩዌሽን የምንለው አርጊየር ዩዝ ኮንፊውዚንግ ፍሬዚዮሎጂ ማለት ነው። እንግዲህ ግራ የሚያጋቡ ሐረጎችን ይጠቀማል ማለት ነው። ግራ የሚያጋቡ ለምሳሌ presume that the premise provide adequate support for the conclusion። እንግዲህ ምን እንዴት አድርጎ ነው የሚያሳያቸው? ፕሪሚሱ በቂ የሆነ ሰፖርት ከኮንክሉዥን እንዲያገኝ ማለት ነው። እንዲያገኝ አድርጎ ነው የሚያስቀምጠው። so arguers create the illusion by starting the inadequate evidence as adequate to the conclusion by እንግዲህ በቂ ያልሆነ ኤቪደንስ አለው ፕሪሚሱ ላይ ወይም ደግሞ መረጃዎች አሉት፣ ግን በቂ የሆነ ኮንክሉዥን ወይም ድምዳሜ እንዲኖረው አድርጎ ነው የሚያስቀምጠው። ለምሳሌ leaving out a key premise, nothing more is needed to establish a conclusion. Restating the premise as a conclusion using different words, reasoning in a circle, not clear where it begins and ends. እንግዲህ አንደኛ ላይ leaving out a key premise የምንለው ወሳኝ የሆነውን ፕሪሚሱ ላይ ሊገለጽ የሚገባውን ሀሳብ ያወጡታል ግራ እንዲገባ ማለት ነው። ሶ ያወጡታል። ያኔ ኮንክሉዥን እዛ ላይ ቤስድ ያደርገዋል ማለት ነው። ሶ ሌላ ደግሞ restating the premise as a conclusion እንግዲህ ፕሪሚሱ ላይ የተጠቀሰውን ሀሳብ ድጋሚ ኮንክሉዥን ላይ ድምዳሜ አድርጎ ማስቀመጥ ነው። ሶስተኛ ላይ ደግሞ ሪዝኒንግ ኢን ኤ ሰርክል ማለት ነው። ምክንያቱም ዝም ብሎ ሰርክል አድርጎ ወይም ደግሞ አራውንድ ዘ ቡሽ መሄድ ማለት ነው። ሶ የት ነው የሚጀምረው የት ነው የሚያልቀው የሚለውን ነገር በደንብ አትረዱትም ማለት ነው። ካራክተሪስቲክሱ ምንድነው? ሃዝ ኤ ቫሊድ ፎርም ስታዩት ቫሊድ ፎርም አለው። ኮንቴንስ ፍሬዞሎጂ ዛት ኮንሰርን ፎልቲ ሪዝኒንግ። እንግዲህ ባይ ዘ ዌይ ቫሊድ ፎርም ብዙዎቹ ቫሊድ ፎርም ነው የሚከተሉት፣ ግን ፋላሲ የምንለው ኢንፎርማል ፋላሲ ስለሆነ
እንደዚህ አይተን ቫሊድ ብለን እንገልጸው አይደለም። ሶ ቫሊድ ነው ግን ኮንቴንስ ፍሬዞሎጂ መሀል ላይ ያሉት የሚገልጸው ሀሳብ ትክክል እንዳልሆነ እንመለከታለን። ሶ ሊቪንግ አውት ክሪ ፕሪሚስ የሚለውን ለምሳሌ ወሳኝ የሆነውን ሀሳብ ከውስጥ ሲያወጣ ለምሳሌ መርደር ኢዝ ሞራሊ ሮንግ ዲስ ቢንግ ዘ ኬዝ ኢት ፎሎውስ ዛት አቦርሽን ኢዝ ሞራሊ ሮንግ። እንግዲህ መርደር ወይም ሰውን ልጅ መግደል ሞራሊ ሮንግ ነው ወይም ዲስ ሚንስ ሞራሊ ትክክል ያልሆነ ነገር ነው። ሶ ይህን እዚሁ ላይ ቤዝድ ሆነ አቦርሽን ኢዝ ሞራሊ ሮንግ ነው። ትክክል እኮ ነው ሞራሊ ስናየው ወይም ደግሞ ስትራክቸሩን ስናየው ፎርማሊ ቫሊድ የሆነ ስትራክቸር ነው ያለው። ግን አሁን መርደርና አቦርሽን ምንድን ያገናኛቸው? የሚያገናኛቸው ጉዳይ ምንድን ነው? ሁለቱም ሞራሊ ሮንግ እንደሆኑ ይታወቃል። ግን እንዴት ነው ሊገናኝ የቻለው? ኪ ፕሪሚስ ጎልባል ማለት ነው። እዚህ ጋር ኪ ፕሪሚስ ሁለቱ ወሳኝነት ያላቸው ሊገናኙበት የሚችሉበት ጉዳይ ጎልባል። ሶ ያ ሊቪንግ አውት ኪ ፕሪሚስ ብለን የምንጠራው ነው። ዘን ሪስቴቲንግ ዘ ፕሪሚስ አስ ኤ ኮንክሉዥን እንግዲህ እንደገና መግለጽ ማለት ነው። ለምሳሌ ካፒታል ፐኒሽመንት ኢዝ justified for the crimes of murder and kidnapping because it is a quite legitimate and appropriate that someone be put to death for having committed such hateful and inhuman act ማለት ነው። እንግዲህ አሁን ካፒታል ፐኒሽመንት የሚባለው ጀስቲፋይድ ምንድነው? ኪድናፒንግ ለፈጸመ መርደር ለፈጸመ ክራይም የሚሰጥ ፍትህ ነው ብሎ ድጋሚ ኮንክሉዥኑ ላይ ድጋሚ ይሄንን ሐሳብ አጥቷል ማለት ነው። ይሄ ሌጂቲሜት የሆነ አፕሮፕሪየት የሆነ አክሽን ኮሚት መደረግ አለበት በዚህ አይነት ሰውን በማይወክል አክሽን ላይ ብሎ ይገልጻል ማለት ነው። ሶ ይሄ ደግሞ ድጋሚ ፕሪሚሱ ላይ የጠቀሰውን ሐሳብ ኮንክሉዥኑ ላይ መልሶ ስታጠቅሱት ይሄ ሪስቴቲንግ ዘ ፕሪሚስ አስ ኤ ኮንክሉዥን ብለን እንጠቅሰዋለን። ኮምፕሌክስ ኮሬክሽን ብለን የምንጠቅሰው ደግሞ ቀጣዩ ፋላሲ ነው። አርጊዩር አስክ ኤ ሲንግል ኩዌስችን ዛት ኢዝ ሪሊ ቱ ኦር ሞር ኤንድ ኤ ሲንግል አንሰር ኢዝ ዘን አፕላይድ ቱ ቦዝ ኩዌስችን። እንግዲህ አንድም ከአንድም በላይ የሆነ ጥያቄዎችን አርጊዩር ያነሳል። ከዛ በኋላ ግን አንድ የሆነ መልስ ነው ለሁለቱም ጥያቄዎች መልስ የሚሰጠው ማለት ነው። ሶ ሊስነር እና ሪደር ቱ አክኖሌጅ አባውት ሰምቲንግ ዛት ሂ ኦር ሺ ደዝ ኖት ዋንት አክኖሌጅ ማለት ነው። እንግዲህ አክኖሌጅ ሊያደርገው ባልፈለገው ጉዳይ ላይ አክኖሌጅ እንዲያደርግ ወይም ደግሞ እውቅና እንዲሰጠው ትኩረት ይመሳል ማለት ነው። አንባቢውንና አድማጩን ትኩረት ይመሳል ማለት ለምሳሌ ሃቭ ዩ ስቶፕድ ቺቲንግ ኦን ኤግዛም ይላል። ዘን ዩ ዌር አስክድ ዌዘር ዩ ሃቭ ስቶፕድ ቺቲንግ ኦን ኤግዛም ለምሳሌ yes or no የሚል መልስ ነው የሚኖረው። so you answered yes therefore it follows that you have cheated in the past ማለት yes የሚል መልስ ተሰጥቶ ለዚህ አይነት ጥያቄ በድሮ ጊዜ in the past ቺት እንደምታረግ ይታወቃል ማለት ነው። ኮንክሉድ ማድረግ ይቻላል። አሁን እዚህ ጋር ግን ቀጣይ ላይ ግን ስናየው ሶሪ yes የሚባል yes or no ማለት ነው። so ለአንድ ጥያቄ እንደዚህ ለተሰጠው ጥያቄ አንድ መልስ አርጊዮሩ ሲሰጥ ከዛ በኋላ የሚሰጥ ኮንክሉዥን አለ ማለት ነው። ሶ ያ ኮምፕሌክስ ኩዌስችን ብለን እንሰጠዋለን ማለት ነው። ኮምፕሌክስ ኩዌስችን ብለን እንሰጠዋለን ማለት ነው። ሶ ፎልስ ዲክተሚ የምንለው ደግሞ ቀጣዩ ነው። ፎልስ ዲክተሚ ፕሪሚስ ኦፍ አን አርጊውመንት ፕሬዘንት ቱ ኦልተርኔቲቭ as if they are jointly exhaustive. The arguer attempts to delude the reader or listener into thinking that there is no third alternative ማለት ነው። እንግዲህ ፎልስ ዲክተሚ ላይ ምንድነው የምንለው? ሌላ ሰርድ ኦልተርኔቲቭ እንደሌለ አድርጎ አንድን አርጊውመንት ሲቀርብ ያ ፎልስ ዲክተሚ እንላለን። ቀጣዩ ኦፖርቹኒቲ ቀጣይ እድል እንደሌለ በሌላ መንገድ ማየት እንደማይቻል አድርጎ ሲቀርብ ለምሳሌ ኤግዛምፕል ነው either you buy only Ethiopian made product or you don't deserve to be called loyal Ethiopian. Yesterday you bought new Chinese jeans, therefore you don't deserve to call loyal Ethiopian. እንግዲህ ሁለት ኦፖርቹኒቲዎችን ነው እየሰጠን ነው። ኢትዮጵያን ለመባል ኢትዮጵያን ፕሮዳክት መግዛት አለብን። አለበለዚያ ኢትዮጵያን ሎያል ኢትዮጵያን ታማኝ ኢትዮጵያዊ አይደለም። ሶ ትናንትና ቻይኒዝ ጂንስ ስትገዛ አይቻለሁ። ሶ therefore ምክንያቱም ምንድነው ኢትዮጵያን ሎያል ኢትዮጵያን አይደለም። ከላይ ሁለት ኦፖርቹኒቲ ብቻ ነው የሰጠው። ሶ አርጊመንቱ ቫሊድ ነው
ትክክል ነው ስትራክቸራሊ ስናየው ግን ውስጡ ፈርስ ዲክተም ያለው ማለት ነው ፈርስ ዲክተም ኢንፎርማል የሆነ ፈርስ ዲክተም እንመለከታለን ማለት ነው ኦፖርቹኒቲ ቱ ኦልተርኔቲቭ ብቻ ሲሰጥ ማለት ነው ለአሁን ጉዳይ ሰፕረስድ ኤቪደንስ የምንለው ደግሞ arguers draw conclusion by ignoring the key premise that overweight the conclusion ማለት ነው እንግዲህ ፕሪሚሱ ላይ ተጠቅሶ ኮንክሉዥኑን ሊመዝን ወይም ደግሞ ተመጣጣኝነት እንዲኖረው ክብደቱ እንዲኖረው ሊያደርግ የሚችል ፕሪሚስ ኢግኖር አድርጎ ሲያስቀረው ወሳኝ የሆነ ፕሪሚስ ያ ሰፕረስድ ኤቪደንስ ተብሎ ይጠራል it works by creating the presumption that the premise are both true and complete when in fact they are not ማለት ነው እንግዲህ ፕሪሚሱ ወሳኝ የሆነ ኤቪደንስ ወይም ደግሞ ሊገለጽ የሚገባ ጉዳይ ጎሎታል ነገር ግን እንደሙሉ እንደሆነ ተደርጎ ሲቀመጥ ያ ምን ተብሎ ይጠራል ሰፕረስድ ኤቪደንስ ይባላል ለምሳሌ ኮመንሊ አፕንድ የሚያደርገው አድቨርታይዝመንት ላይ ነው ማለት ነው so the new RCA digital satellite system delivers sharp TV receptions from an 18-inch dish antenna and it costs only $199. Therefore, if we buy it, we can enjoy all the channel for a relatively small one-time investment ማለት ነው እንግዲህ እዚህ ጋር አሁን ኪ የሆነ የራሳቸው የሆነ ፕሪሚስ አጉድሏል ማለት ነው የራሱ የሆነ ዲስአድቫንቴጅ ይኖረዋል ዲስአድቫንቴጁ አልተገለጸም ሶ ብዙ ጊዜ አድቨርታይዝመንት ላይ የሚሰጡ ማስታወቂያዎች ዲስአድቫንቴጃቸው አይገለጽም ማለት ነው አይገለጽም ለምን ኪ የሆነ ፕሪሚስ ነው ሰው እንዲገዛቸው ዲስአድቫንቴጃቸው አይገልጹም ማለት ነው ሶ ያኔ ሰፕረስድ ኤቪደንስ ብለን እንጠራዋለን ማለት ነው እዚህ ጋር ስለ ዲጂታል ሳተላይት ሲስተሙ የራሱ የሆነ አድቫንቴጅ የሆነ ፓርቱ ተገለጸ ሶ እንዲገዛ ምን አደረገ ሞቲቬት አደረገ ማለት ነው ሶ ይሄ ሰፕረስድ ኤቪደንስ ብለን እንገልጸዋለን fallacies of ambiguity ነው ቀጣይ የምናየው fallacies of ambiguity conclusion of an argument depend on either a shift in a meaning of ambiguous word or wrong interpretation of an ambiguous statement ማለት ነው እንግዲህ ሁለት አይነት መንገድ ነው አፕል ሊያደርግ የሚችል አንደኛ ambiguous የሆኑ ቃላቶች ውስጥ ይኖራሉ ግራ የሚያጋቡ ምን ለማለት ፈልጎ ነው ተብሎ ግራ እንዲጋባ ሪደሩ ወይም ሊሰነሩ ግራ መጋባት እንዲገባ የሚያደርጉ ቃላቶች አሉ ከዛም ባለፈ ደግሞ wrong interpretation of ambiguous statement ambiguous የሆኑ አረፍተ ነገሮች ኖሮ እዛ ላይ የሚሰጡ ትክክለኛ ያልሆኑ ግራ የሚያጋቡ ambiguous የሆኑ ፍቺዎች ይሰጣሉ ማለት ነው ሶ ያ fallacy of ambiguous ብለን እንጠራዋለን equivocation የምንለው ደግሞ conclusion depend on meaning of word which is used in two different senses ማለት ነው ለምሳሌ አንድ ቃል አለ ግን ሁለት የተለያዩ ትርጓሜዎች ይኖሩታል ማለት ነው ሶ ያ equivocation እንለዋለን ለምሳሌ some triangles are obtuse whatever obtuse is ignorant therefore some triangles is ignorant ተመልከቱ obtuse የሚለው ignorant የሚል ትርጉምም አለው obtuse የምንለው ደግሞ ትራያንግሉ አንግሎቹ ምን ያልሆኑ ናቸው እንኩል ያልሆኑ ማለት ነው so obtuse የምንለው so አንዳንድ ትራያንግሎች obtuse ናቸው እንላለን አንግላቸው እኩል አይደለም ግን ignorant ናቸው obtuse ደግሞ የምንለው ignorant ነው ትክክል ነው therefore triangle ignorant ነው ማለት አንችልም ማለት ነው ቃሉ ሁለት የተለያዩ ትርጉም ስላለው ለምሳሌ any law can be repealed by a legislative authority but the law of gravity is a law therefore a law of gravity can be repealed by the legislative authority ይሄ እንግዲህ fallacy of equivocation የምንለው law የምንለው my legislative authority repealed by the legislative ሚሻሻል ነው ወይም ደግሞ በህግ አውጪው ሆኖ አካል ድጋሚ ተሻሽሎ ሊወጣ የሚችል ግን law of gravity የምንለው ደግሞ law ነው እሱ ህግ ነው ግን law of gravity ድጋሚ ተሻሽሎ የሚወጣ ነው ልናወጣ የምንችለው ነው ይሄ ደግሞ ማይሆን ነገር ስለሆነ ይሄ law የሚለው ቃል በሁለት የተለያዩ ዴፊኒሽኖች ነው ሶ ያ እንደዛው እንደ ዴፊኒሽኑ ነው ዲፋይን የምናደርገው ሰው ይሄ equivocation እንለዋለን ማለት ነው አምፊቦሊ የምንለው ደግሞ argued draw a conclusion depending on misinterpreted statement the original statement asserted by someone እንግዲህ አንድ ኦሪጂናል የሆነ ሐሳብ ይቀርባል ሐሳብ ወይም ስቴትመንት ይቀርባል ከዛ ላይ ሚስኢንተርፕሬትድ ወይም ደግሞ በተሳሳተ መልክ ተተርጉሞ የሚመጣው ስቴትመንት ላይ ኮንክሉዥን መስጠት ማለት ነው ድምዳሜ መስጠት ሶ ambiguity
ወይም አምፊቦሊ አራይዝ የሚያደርገው ከምን ላይ ነው? ግራመር ስህተት ላይ ነው። ፓንክቹዌሽን ሚሲንግ ኮማ ላይ ነው። ዳንግሊንግ ሞዲፋየሮች ላይ ነው። አንአምቢጉየስ አንቲሰደንት ኦር ፕሮናውን ላይ ቤዝድ ያደርጋል። እነዚህም በደንብ ማየት ያስፈልጋል። ሶ ኤግዛምፕልስ ለምሳሌ ስናይ ጆን ቶልድ ሄነሪ ዛት ሂ ሃድ ሜድ ኤ ሚስቴክ ኢት ፎሎውስ ዛት ጆን ሃዝ አት ሊስት ዘ ኮሬጅ ቱ አድሚት ሂዝ ኦን ሚስቴክ። እንግዲህ ይሄ የፕሮናውን ችግር ነው ማለት ነው። ጆን ቶልድ ሄነሪ ይላል ዛት ሂ ሃድ ሜድ ኤ ሚስቴክ። አሁን ስህተት የሰራው ማለት ሄነሪ ነው ኖት ጆን ማለት ነው። ሶ ሂ የሚለው ቃል አምቢጊቲን ፈጥሯል። ይሄ አምፊቦሊ ነው የምንለው ፕሮናውን ላይ የተፈጠረ ችግር ነው ማለት ነው። ሶ ሂ የሚለው ለጆን ነው እንጂ ለሄነሪ አይደለም። ሶ ኢት ፎሎውስ ዛት ጆን አትሊስት the courage has at least the courage to admit his own mistake ተብሎ ጠቀሳል። ግን ሄነሪ ነው ተብሎ እዚህ ጋር መጠቀስ የነበረበት። ሶ ይሄ አምፊቦሊ ብለን እንጠራዋለን ማለት ነው። ዲፈረንስ ቢትዊን አምፊቦሊ ኤንድ ኢኩቪኬሽን ምን አይነት ነው የሚለው ነገር ስናይ ኢኩቪኬሽን የምንለው ብዙ አምቢጉቲ ኢን ዘ ሚኒንግ ኦፍ ወርድ ነው። ቃሉ በራሱ የሚፈጥረው ሁለት የሆነ ትርጉም ነው። አምፊቦሊ ግን ብዙ አምቢጉቲ ኢን ስቴትመንቱ ላይ ያለ አምቢጉቲ ነው፣ ስህተት ነው ማለት ነው። ወይም ደግሞ ግራ መጋባት መፍጠር ነው ማለት ነው። ጆን ነው ሄነሪ ነው የፈጠረው ስህተቱን የሚለውን ነገር ማየት ነው ማለት ነው። ሶ ኢኩቪኬሽን ኢንቮልቭስ ሚስቴክ ሜድ ባይ አርጊወር ዌን ሂ ኮንስትራክት አን አርጊመንት። እንግዲህ ኢኩቪኬሽን ላይ አርጊወሩ ኮንስትራክት በሚያደርገው ኮንክሉዥን ላይ ነው፣ አርጊመንት ላይ ነው ችግር የሚፈጠረው። አምፊቦሊ ላይ ግን ኢንቮልቭ ሚስቴክ ሜድ ባይ አርጊወር ኢንተርፕሬቲንግ አን አምቢጉስ ስቴትመንት ዛት ሜድ ባይ ሰምዋን ኤልስ። እንግዲህ ሰምዋን ኤልስ በተሰራው ስራ ላይ የሚፈጠር ኢንተርፕሬት ስናደርግ ይሄ ደግሞ ትርጉሙን ስንሰራው ወይም ስንተረጉመው የሚፈጠር ኤረር እንደሆነ ነው የምንመለከተው ማለት ነው። በቀጣይ የምናየው ፋላሲስ ኦፍ ግራማቲካል አናሎጂ ነው። the grammatically similar to other arguments that are good in every respect it includes fallacy of composition division። እንግዲህ ፋላሲ ኦፍ ግራማቲካል አናሎጂ ላይ ግራማቲካል የሆኑ ችግሮችን ነው የምንመለከተው። በውስጡ ኮምፖዚሽን እና ዲቪዥን የሚባሉ ሁለት የተለያዩ ሀሳቦች አሉት። ኮምፖዚሽን የምንለው conclusion depend on the erroneous transference of attribute from part to whole ማለት እንግዲህ ከአንዱ ፓርት ወደ ሆል የሚሄድበት አካሄድ ትክክል ያልሆነ ማለት ነው። erroneous የሆነ ትራንስፈር for example እንመልከት። each atom in this piece of chalk is invisible therefore the chalk is invisible። እንግዲህ አተሙ ላይ ያሉት ቾኩ ላይ ያሉት አተሞች ማይታዩ ናቸው በአይን። ቾኩ አይታይም ማለት አይቻልም። ይሄ ኮምፖዚሽን ነው የምንለው። ዲቴል ያለው የማቴሪያሉ አተሞች ማቴሪያል ራሱን አይወክሉትም ማለት ነው። ሶዲየም ኤንድ ክሎሪን ዘ አቶሚክ ኮምፖነንት ኦፍ ሳልት ነው። አር ቦዝ ዴድሊ ፖይዝን ናቸው ሁለቱም ለብቻቸው ማለት ነው። ግን ሳልትን አንድ ላይ ሲመጡ ሳልትን ነው የሚፈጥሩት። ሳልት ግን ፖይዝን ሳልት ግን ዴድሊ ፖይዝን ነው ማለት አንችልም ማለት ነው። ይሄ ኮምፖዚሽን እንለዋለን። but if the transference of attribute from part to whole is legitimate commits no fallacy። አሁን ለምሳሌ አንዳንዴ ህጋዊ የሆነ ወይም ደግሞ ትክክለኛ የሆነን አካሄድ ይሄዳሉ። ለምሳሌ ከአንዱ ትራንስፈር ወደ ሌላው ትራንስፈር ስናደርግ ያ ትክክለኛ ሊሆን ይችላል። ለምሳሌ every atom in this piece of chalk has a mass ብለን therefore the piece of chalk has a mass። ትክክል አተምም ማስ አለው ቾኩም ማስ አለው። ትራንስፈር የምናደርግበት አተምን ለማስ ቾክን ለማስ ትራንስፈር የምናደርግበት አትሪቢዩት ትክክል ከሆነ ይሄ ትክክል ነው የሚል ሐሳብ ይኖረናል ማለት ነው። ፋላሲ አይደለም እንላለን። ዲቪዥን የምንለው ደግሞ ኮንክሉዥን ዲፔንድ ኦን ዘ ኢሮኒየስ ትራንስፈር ኦፍ አትሪቢዩት ፍሮም ሆል ቱ ፓርት። ይሄ ደግሞ ከዛ ጋር ከፓርት ቱ ሆል ነው፣ እዚህ ጋር ደግሞ ከሆል ቱ ፓርት የሚሄድ አትሪቢዩትን ትራንስፈር ስናደርግ ያ ኢሌጋል ነው ወይም ደግሞ ዲቪዥን ብለን እንጠራዋለን። ዲቪዥን ፋላሲ ነው። ሳልት ኢዝ ኤን ፖይዝነስ ኮምፓውንድ ነው። therefore its component elements sodium and chlorine are non poisonous ካለን ይሄም ዲቪዥን ፋላሲ አለው ማለት ነው። ሳልት ነን ፖይዝነስ ነው፣ ትክክል ነው። ግን ከፋፍለን ለብቻ ሶዲየም እና ክሎሪን ጋር ለብቻቸው ፖይዝነስ የሆኑ ኤሌመንቶች ናቸው ማለት ነው። ግን አንዳንዴ እንደዛው ቅድም እንደጠቀስ ነው ትክክለኛ የሚሆንበት ወይ አለ፣ ፋላሲ ኦከር የማይሆንበት ወይ አለ። ለምሳሌ this piece of chalk has a mass therefore atom of this piece of chalk has a mass as well። ትክክል ነው ማለት ነው። ትክክል ነው፣ ግልጽ ስለሆነ ነው ሞር ኤክስፕሌን ያደረኩት ማለት ነው።
To distinguish the composition and the Hasty generalization, examine the conclusion of the argument. እንግዲህ ኮምፖዚሽን እና Hasty generalization ሁለቱም ጋር ምንድነው ኮምፖዚሽን ላይ ሰም ፓርቲ የሆነውን ካራክተሪስቲክስ ወይ አትሪቢዩት ለሁሉም መስጠት ነው። Hasty generalizationም እንደዛ። እንዴት ነው መለያቸው ካለን conclusion of argument ላይ ነው ዲፔንድ ማለት ነው። if the conclusion of argument is in a general statement ከሆነ Hasty generalization ብለን እንጠራዋለን። general statement ከሆነ if the conclusion of an argument is a class statement ከሆነ ደግሞ composition ብለን እንጠራዋለን ማለት ነው። to distinguish division and accident, examine the premise of the argument ማለት ነው። division እና accident ደግሞ ለመለያየት ፕሪሚሱን ነው ማየት ያስፈልጋል። if the premise contain general statement ከያዘ አክሲደንት ነው። ክላስ ስቴትመንቶችን ከያዙ ክላስ ስቴትመንት የምንለው ከጀነራል ስቴትመንት ፓርቱን ነው ሆስት ፓርቱን የያዘ ከሆነ ዲቪዥን ብለን እንጠራዋለን ማለት ነው። ቴንክ ዩ ቬሪ ማች። በጣም እንደፈጠንኩ ይገባኛል፣ ግን እናንተ በቻላችሁ አቅም ፖዝ እያደረጋችሁ መመልከት ትችላላችሁ። ግን ታይም በደንብ መውሰድ ስለማይኖርብኝ ነው። እናንተ በቻላችሁ አቅም ደግሞ ሌሎችን መጽሐፎች ሪፈር ማድረግ ይኖርባችኋል። ረጅም ጊዜ እንደሆነ ተስፋ አደርጋለሁ። ግዴታ ነው። በጣም ሰፊ የሆነ ኮንሰፕት ስለሆነ ነው። ከዚህ በላይ የሚወራበት ነው። ነገር ግን እናንተ በተቻላችሁ አቅም ሞጁላችሁን በደንብ ዲቴይል በማንበብ ሪፈር በማድረግ ሞር እንድትረዱ ስል በአክብሮት ጠይቃለሁ። ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንዳትረሱ። ቴንክ ዩ ቬሪ ማች